ጌታ ይመስገን ክብር ለጌታ ይሁን እንዴት አደራችሁ ሁሉ ሰላም ነው ክብር ሰጣችሁ ቁጭ በሉ አባቶቻችን ዋጋ ከፍለው ለኛ እንድናመልክባት ፊቱን እንድንፈልግ ምቹ አድርገው እነሱ ታስረው አንገታቸው ለሰይፍ ሰጥተው የዛሬ ቀን ሰንበት የተሰኘች ለኛ ያምልኮ ቀን እንድትሆን አድርጓል። ታላቁ ሰው ታላቁ ሐዋርያ ዮሐንስ ጌታ ይወደው የነበረው የዮሐንስን ወንጌል የጻፈው ሶስት ዮሐንስ መልእክቶችን የጻፈው የክርስቶስን ራእይ ዛሬ ቱርክናት ፍጥሞ ምትባል ደሴት ውስጥ አጥለው ያለ የታ ኢየሱስ ክርስቶስ መጣው ይሄን ጻፈ ብለው ሰጥተውት በሮም አገዛዝ ውስጥ የነበሩ እስያ ምባል አካባቢ ዛሬ አሁን ቱርክ ምናምን እንላቸው አካባቢ ለነበሩ ለሰባቱ አብያተ ክርስቲያናት የክርስቶስን ራእይ የጻፈው ዮሐንስ የጻፈው ይሄ ዮሐንስ ዛፊት ሞደሴት ውስጥ የተጣለው በአንድ ምክንያት ክርክር ተነስተው አይሁድ ሰንበት ብለው የሚያመልኩበትና የሚሰግዱበት መስዋዕት የሚያቀርቡበት ቅዳሜ ነው እነ ዮሐንስ ደግሞ የጌታ አውሪያቶች ነው ቅዳሜ አይደለም እግዚአብሔር ያረፈው በሰንበት ነው ክርስቶስ ትንሳኤ ያገኘው እሁድ እንጂ ቅዳሜ አይደለም የሚል ታላቅ ክርክር ተነሳና በጣም ብዙዎችም ተወግረው ተገደሉ ዋናው የዚህ ሐሳብ ምንጭ አፍላቂ ታላቁ ሐዋርያ ዮሐንስ ስለነበር የክርስቶስ ራእይ ጻፊ ዮሐንስ ስለነበር እሱ ታይዘው እዛ ግዘውት በተጣለ ከመደትሪያን ባህር 40 ማይል ያለ ርቀት ምትገኝ አካባቢ ናት እቺ ፍጥሞ ምትባል ደሴት ያ እዛች ደሴት ውስጥ ትልቅ የሮም አመጸኞች የሚጣሉበት ግዞት ቤታል የፖለቲካ እስረኞች ከባድ አመጸኛ ሰዎች የሚታሰሩበት ነው በበረዶ ክምር ውስጥ ያለች ደሴት ናት እዛች ውስጥ ነው የተጣለው እሱ ታጥለው ያለ ጌታው በተነሳባት በዛች ማለዳ ቀኑ በጌታ ቀን በመንፈስ ነበርኩኝ ይላል እቺ የጌታ ቀን የሚላል እሁድ ነው ጌታ የተነሳባት ማለዳ ነው አሜን ጌታ የተነሳባት ማለዳ በዛች በመንፈስ ነበርኩኝ ስል ምን ማለት ነው ነቅቼ የመነሳቱን ሐሳብ አስብ ነበር እንዴት መቃብር እንደፈነቀለ እንዴት ድንጋይ ተከምታ እንደተንከባለለ ጣባቆቹ ሳይነቁ ጥልቅ መካከላቸው እንደተነሳ ኮፋኑ ዛጋ ተቀምጠው መቃብሩ ባዶ ቀርተው ብድግ ብለው የማይዳሰስ የማይጨበጥ አካል ለብሰው እንደተነሳ እሱን እያሰላሰለ ያለ ጌታ በዛች በተነሳበት በትንሳኤ ቀን ለሰባቱ አብያተ ክርስቲያናት እሚሆኑን ኳክብት ይዞ መጣ ሃሌሉያ ነቅተው አገኘ ሁልጊዜ ንቁ የሆኑ ሰዎች ጌታ ያደረገውን ነገር ሥራውን የሚያስተውሉ ሰዎች ከጌታ ራእይ ይቀበላሉ እስኪ አሜን ዛሬ እናንተም እድል አግኝታችሁ በዚች አባቶቻችን ዋጋ ከፍለው እሁድ ነው ማምለከ ቀን ብሎ ያደረጋት ላይ በመድረሳችሁ ለጌታ ክብርስቶ ላይ እነሱ ደክመው አመጡ እኛ አልተረዳንም ሰንበትን እንዴት ደክመው እንዳመጡ አልተረዳንም ሰባ አበል ካለው ሾንጎ ካቀፈው ከአይሁድ ጋር ነው ፊት ለፊት የተፈለጡ ኖ ቅዳሜ አይደለም ኖ የተነሳው እሁድ ማለዳ ነው ሃሌሉያ አራሜን በሉልኝ እሱ ከመቃብር በታች በነበረበት ቀን እሱ አይመለክም እሱ በተነሳበት ቀን ነው የሚመለከው እስኪ አሜን በሉልኝ ክብር አንቶኒ ሃሌሉያ ልጆቻችሁ በመሆናችን እጅግ ደስ ይለኛል ለጌታ ክብር ይስጥልኝ ዘሮቻቸው ልጆቻቸው በመሆነ እጅግ ደስ ይለኛል ለገባቸው እነት መስዋዕት ከፍለው ለኛ ተአትርፎልናል ምን ያልንረዳለን
بزج كان جيتان سنة ملك منونو تزي ميلان أمين كبر لجيتان زاري أبريا تشون دي كافل بلبي يالي لك مولتو يا درك على لا يالتلوت هيوت تجل يالتلوت هيوت تجل يالتلوت هيوت كبد تجلا بتام كبد كبد تجلا تجلا يمن ببيع كفل استأجرنا يتوصلنا كفل أم ببل كذبوا على عصابون أي فتاو نتبي ستاو ندال يهانس أنجل مراف أرات كاكوتو راند جمرو اسكزتين يالون أستر أغابي غارونن نانا بالن مايكا زاكا جولت زاكا يهون اني زاكا نيبو تالا يهون لما منبا بياك زينيان بزيغر منغدا اتشن أستر أغابي بطام جيتاني ميودنا جيتاني ميساما بجيتا دمت سيادگا كبر لغيتا يهون بجيتا دمت سيادگا أونت أن ياناي كريستوس من فسي الله وتأت مجابينه عندن رتشا تشوزي عسوسي عملك جرات الجبالات عند زملو بزفكات ومن دزمانو تولد ياشون ميادرك ساوس أيون جت عندك أن متو ملك توش عملك أشون سي عملكو ياسايوان يملك تعملكو يايا يتوزا وزن دزافو تشندي تكروبات سرتون بمي عملكو يايا نام متو بابا ملك توش سي عملكو أيشالو عند زان دعملك فكاد لينيا እንደዚህ አይነት ልጅ ለጌታ ክብር ስለሆነ እስቲ የብዙዎቻችን ታገልጦልናል ብለን ነው ፈቃድንም ሳንጠይቅ በሩ ክፍት ነው ብለን ሩጠን እየጠፋን ያለን እሱ ግን አዎ ጌታ የነፍሱ ረኛና ጠባቂ ነው በግሉ ነዲያ ነው መጣው አባቱን ማስፈቀድ ምን ያስፈልጋል ግን የገባው የተረዳው ይሄን ፕሪንሲፕል ስለሚያውቅ መጣው ባባ ጌታ እንደዚህ سيملك ملك توش يتان سيعملكو آسايين أنا ندنسون دا ملك فكاد اللينيا عملك اسكفت سامي كبر لغيتاهيون جيتا داقمو ليلة كايرو ليلة ملك توش ليلة كايرو عبشن اسكتايد راس قاتل لبتاهو سلزي عهون سيعملك عندان دوتو يسانا كلال مكنياتو مايمانو توشو أول عينو شو القزيان دتا سانا كلو بمنفس ماي مرونا بأمره وين بفترة هي أكل يميدو صوت كل جزء ده تسانا كلون بجزاير كان لسانا كلالو بمنفس هاي اللي ممد لسانا كلالو بجزاير أسرار لسانا كلالو إلك إنس بزيو بعد بس كده كن بقولك كده أنا بن داويت زمان على تسانا كلون كمل كل وكر صيور كنام سن كبالة عندي من عند اليوم عندي باب بمن عندي يتن كبالة لسيا ملك ميل كل بيتشانة يتسانا كلاش هلوم بزمن فس مباركوان كداويت كار اسكي من البتول جزي اكزيابير عند نگر سيامتا كادس اصرار غار رسول چاچون بتاسكب ما مرمر يال لباچو من فس بيتشان اكزيابير يهون انجي اكشن اندو ادده يهون من فس عند نو اصرار ايو ليون امين اكزيابير غوزار لام يونه قطب لو امين كساكس يمير رامدام لك ارامين بادو لي سلازي زاري هي يالتلوت هيوت تجل انديت كباد اندونا بهيوت تاكشن منفساي ملقك اندايون تيت بلوك يادرغ اندمي قدلن ومو اندمي اسكرن ياو ينياو ومتصفيك بيايلا لوني عندان دي يوني نگر ساتاو ليت كوناچو ومو كارت بلالا شريتلاي هيتوش ساتا قبو كنه تنش كوياچو ومو كاري لواتشو يا سم لمستاتنا تارات لمستات ما نايتشلنا يهيوت لوتنا كمنفس اسرار غرابرو مزمد راسون يچاله منفساي لينك يطيقال امين منفساي لينك يطيقال زاري كمنفس غير تگنيالاچ جيتا برغت زاري ايلقاچو ايابابلن بيهون عند نغر كاجاچو ياستلاچ ايهي نو اني ترداو يتكبلكو ايهي نو بلاچو يتكبلاچو ከአባቶቻችን ይወረሳችሁ ካንተ ወግ ዛሬ ተጠሉና አሜን ሃሌሉያ ተጠሉና በመንፈስ መንፈስ ወደሚመራ ሁሉ ልክ እንደ ኪሩቤሎች ማለት ጀምራላችሁ እናንብብ ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 9 ብቻ እናነብና ክፍሉን የተወሰነ ክፍል እናያለን እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል
ያጥን ከማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳ ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያ ያለው ግን ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም ያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደግሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ አለችው። ልብ አድርጉ፣ እዚህ ጋ ጌታ ይባርክ። ልብ አድርጉ፣ ሀሳቡን ዝርዝር ሀሳብ ነው። ማንበቢያውን እንዲካየን ጥቂት እንጸልይ። ጌታችን ሆይ ቃልህን የሚተረጉምልንና የሚሰጠን ያንተ መንፈስ ነው። የክርስቶስ መንፈስ የሌለ ሁሉ የሱ ወገን አይደለ ተብሎ እንደተጻፈ እኛስ ከመንፈስ ጠጥተናል፣ ከመንፈስ ተሞልተናል፣ መንፈስ በእኛ አድሯል። ጌታ ኢየሱስ ሆይ ዛሬ ወደዚህ ጉባኤ እንድትመጣ የቃልን ፍቺ እንድታበራልን ጠብባን እንድታድርገን መስማት የሚችለው የውስጠኛ ጆሮያችን ተከፍተው በመንፈስ የተቀመመውን ቃልን ሰምተው ለሕይወት የምትተርፍ የዘላለም ውሃ ምንጭ ማፍለቅ እንድችል እግዚአብሔር ልጅ ሆይ በኢየሱስ ስም ዛሬ በዚህ ማለዳ ወደኛ እንድትመጣ እለምናለሁ። ባሪያዬ ቃልህን መፍታት ይችል ዘንድ እባክህ አይኖቹን ክፈት፣ የልቡን ምዛን አስተካከል። ጌታ ሆይ ስም የተባረከ ይሁን በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ አንድ ክስተት ተከስቷል። ኢየሱስ በይሁዳ ውስጥ ያጠምቅ እንደነበር አይሁዶች ሰሙ። ደቀ መዛሙርት ያደረገ ያጠመቀ እንደሆነ ተሰማ። አይሁዶች የሚያምኑት ጥምቀት ለዮሐንስ ብቻ እየተሰጠ እንጂ ዮሐንስ ካደረገ ውጭ ሌላ ካደረገ ስህተት ነው ብለው የሚያምኑ ናቸው። ስለዚህ አሁን ፈሪሳውያኖች ተሰብስበው ከየት አመጣ ይሄን ማን ፈቀደል ብለው ጭቅጭቅ ሊጀምሩ ሲያስብ ከነሱ ንትርክና ጭቅጭቅ ሽሽት ወደ ገሊላ መሄድ አሰበ። ወደ ገሊላ መሄድ ሲያስብ ምክንያቱም ከዚህ ቀደም ብለው ወደ ገሊላ ሄደው አንድ ታምራት አድርጓል። ውሃን ወደ ወይን ለውጧል። እዛ ጋር ብዙዎች አምኖታል። እንግዲህ ሁልጊዜ ጌታ ኢየሱስ አንድ ቦታ ላይ ባይቀብሉትና ባያምኑት አይታግልም፣ ጥሏቸው ወደ ሌላ ዞር ይላል። ልክ እንደ ልማዱ ጥሏቸው ከይሁዳ ወደ ገሊላ ጉዞ ጀመረ። እየሄደ ያለ በገሊላና በይሁዳ መካከል ሳማሪያ የምትባል አውራጃ አለች። እዛች አውራጃ ውስጥ የሚኖሩ ሰዎች ሳምራውያን የሚባሉ ናቸው። ሳምራውያን የተባሉ አንድ ነገር አለ። አስቀድሞ የአይሁድ ዝርያዎች ናቸው፣ አይሁዳውያኖች ናቸው። አንድ ጊዜ አሶራውያን አይሁዳውያንን ባሸነፉ ጊዜ በገዙ ጊዜ ለአስራውያን እጃቸውን ሰጥተው ከአስራውያን ጋር ተገብተው የተደቀሉ ናቸው። አይሁዳውያን በኋላ ነጻ ሲወጡ ራሳቸውን ሲገዙ ሳምራውያን የተደቀሉ ስለሆኑ አይሁዳውያን ጋር አይተባበሩ፣ አብሯቸው አንድ ማድ አይበሉም፣ አንድ መንደር አይኖሩም። በአንድ ጉድጓድ ውሃ ይቀዳሉ፣ ግን በሰዓት የተገደበ ከጠዋት 12 ሰዓት እስከ 6 ሰዓት አይሁዶች ከቀዱ ከብቶቻቸው ከጠጡ ከዛ በኋላ ነው ሳምራውያኖች መጥተው ማድረስ የሚችል። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ ወደ ገሊላ እየሄደ ሳለ ከመንገዱ ርዝመት የተነሳ ደከመ። ያዕቆብ ለልጁ ለዮሴፍ የሰጠው ውሃ ጉድጓድ ይሄን ዘፍጥረት 33 13 ላይና ዘፍጥረት 48 ላይ ታዩታላችሁ። መጨረሻ አካባቢ ያዕቆብ አንድ የውሃ ጉድጓድ ለልጁ ለዮሴፍ ሰጥቷል። ከግብጽ በወጣ ጊዜ ዮሴፍ ያን ጉድጓድ እንዲወርስ በኑዛዜ ሰጥቶታል።
ያ ጉርጋድ የት ጋር ነው ያለው? ከሴኬም አባቶች በበጎች ገዝተው አባቶ አብርሃም አስቀድሞ ይጣቀም የነበረውን ያዕቆብ ደርሶ የወረሰው ያን ለልጁ ለዮሴፍ ሰጥቶታል። እዛም አካባቢ አንድ ተራራ አለ፣ ግርዛን የሚባል ተራራ አለ። እዛ ተራራ ላይ ሳምራውያኖች መቅደስ ሰርተው ያመልኩታል። በአምልኮም በስግደትም ከአይሁድ ጋር አብሮ አይተባበሩም። እዛ ተራራ ላይ መለስተኛ መቅደስ አድርገው የሰገዱ ሳለ አይሁዶች መጥተው አፍርሶባቸዋል። እናንተ መቅደስ ልትሰሩ ልትሰግዱ አትገቡም፣ አይገባቸውም፣ ከአይሁድ እምነት ውጭ ናቸው ብሏቸዋል። ስለዚህ ሳሙራያን የተከለከሉ ናቸው፣ ከአይሁድ ጋር አብሮ አይተባበሩም ነበር። ጌታ ኢየሱስ ወደዛ ሲሄድ በዛ ጉድጓድ አጠገብ ደክሞት ቁጭ አለ። አሜን አሜን። በጣም አንድ ወርቃማ ቃል ታገኛላችሁ። ወደ በሳማሪያ ያልፍ ዘንድ ግድ ሆነበት። ወደ ገሊላ ነው የሚሄደው። ወደ ገሊላ ሌላ መንገዶች አሉ፣ ግን በሳማሪያ በኩል አድርጋ ወደ ገሊላ ያልፍ ዘንድ ግድ አለ። መጨረሻ ላይ አሳያ ግድ አለው የሚለው ምንድን ነው? ማን ነው ግድ እንዲል ያለው? ማን ነው ያስገደደው? ሃሌሉያ። ምሽን የሰጠው አባቱ ቤት መንገድ እንደሚሄድ ይመራው ስለነበር አሁን መሄድ ያለበት በሳማሪያ። አሜን አሜን ናቸው። ስለዚህ ደክሞት ቁጭ አለ። ሰዓቱ ስድስተኛ ሰዓት ነበር። የጠራራ ሰዓት ነው፣ ቀትር ሰዓት ይባላል በእነሱ። በዛ ሰዓት አይሁዶችም ውሃ ሊቀዱ አይወጡም፣ ከብቶቻቸውም ሊያጠጡ አይወጡም። ቀትር ነው። አንድ የሚያምኑት እምነት አለ፣ የቀትር ጋንን የሚባል ነገር አለ፣ በዛ ቀትር ውስጥ ይመታናል ብለው ስለሚፈሩ አይወጡም። ስለዚህ ነው ከብዙ አይሁዶች ጌታ አጋንንት ሲያወጣ የቀትሩ ጋንን አወጣ የሚባለው። እያንዳንዱ ራሳቸው በራሳቸው ላይ ያመጡ ትብታቦች ነበሩ። አሜን አሜን አሜን። ስለዚህ በዛ ቀትር አይወጡ። በቀትር ሰዓት እንደማይወጡ ስታውቅ ሴትዋ ውሃ ልትቀዳ እንስራውን እዛ ወደ ውሃ መጣች። ለጉርጋዳ አካባቢ ስታይ አንድ ወጣት፣ የአይሁድ ወጣት፣ የሚያምር ወጣት ጉርጋዳ አጠገብ ተቀምጧል። ጌታ እዛ በደረሰ ጊዜ ደቀ መዛሙርቶች ምግብ ፈልገው እንዲገዙ ወደ ከተማ ተልኳል። ብቻውን ቁጭ ብሏል። ሴቲቱ ሰላም ነ ደህና ነ አላለችም። ምክንያቱም በህጉ አንድ መምህር ወይም አንድ ልብሰ ክህነት የለበሰ ሰው ከሴት ጋር ማውራት በህጉ የተከለከለ ነው። አሜን የተከለከለ ነው። ስለዚህ ሰላም አላለችው፣ ዝም ብላ ውሃ ነው መቅዳት የጀመረች። ውሃ የቀዳች ሳለች ጌታ እስቲ ውሃ አጠጭኝ አላት። እስኪ አሜን ምን አድርግኝ አላት? ውሃ አጠጭኝ አላት። በጣምም ተደነቀችና ቀና ብላ አየች። ሁለት ነገር ነው የምታሰላሰል። አንደኛ ህግ ሰበረ። አንድ የአይሁድ መምህር የሆነ ሰው ከሴት ጋር ማውራት የተፈቀደ አለ። ሌላ ደግሞ ብቻውን ከሴት ጋር መቆም የተፈለገ አለ። እንዴት ብቻውን እዚህ ቆመ? እንዴት እኔን ሊያወራኝ ቻለ? ይሄ አንደኛ በአእምሯ ውስጥ የአባቶች ወግ ያስቀመጠው ትብተባለ። ሰበርኩልኝ ዛሬ። ይኸው ቀስ ብዬ ሰበርኩልኝ ዛሬ። እማ ሳናውቅ ሳይገባን ከአባቶቻችን የወረስናቸው ትብታቦች አሉ፣ ዛሬ ይሰበራሉ። እህቴ ይሰበራል፣ ወንድሜ ይሰበራል። ከዚህ ትብታብ ነጻ ሊያወጣ ነው የመጣው። ዛሬ ወደ ክርስቶስ ስንመጣ ከነ ትብታችን ነው የመጣ ነው። አልጣልነንም፣ ትብትም አልጣልነንም። የዳነው ነፍሳችን ነው፣ መንፈሳችን ድናለች። ከነ ትብታችን ነው የመጣ ነው። ዛሬ ትብታችን መጣል አለበት። አሜን። እስኪ አሜን አረ አሜን በሉ። እውነትንም እላችሁ የጌታ ልጆች ዛሬ በጣም ጠንከር ያለው መልእክት አለኝ። ጠይቄ ነው ምንድን ነው የዘመነ ትውልድ የትውልድ ችግር ምንድን ነው ብዬ ጠየቃለሁ። ይገርማቸዋል። ይቅርታ፣ ይሄ ምንድን ነው የሚሉት ጉንፋን የሚሉት ሰሞኑን ይበጠብጠኝ ስለነበር ዛሬ ሰብሬዋለሁ። ክብር ለጌታ ይሁን። ስለዚህ እቺ ሴት እነዚህ ከአባቶቿ የወረሱት ወጎች አሉ፣ የአይሁድ ጋር ባይደላለቁም ከአይሁዶች ህጎች ያሉት የምታውቀው ነገር ስላለ ይሄ በአእምሮ ውስጥ አለ። ስለዚህ ምን ማድረግ ጀመረች? ልዩነት ፈጠረች። አንድ ሁለት ሶስት ብዬ አሳያለሁ። አንደኛ ያልተለወጠ ህይወት ታላቅ ትግል ነው።
የሚያደርገው እግዚአብሔር ወደ አዘገጀላችሁ እንዳትደርሱ እግዚአብሔር ያየላችሁ ንኳን እያያያችሁ አንስታችሁ እንዳትጠቀሙ ይገዳደራችኋል ገዳደራችኋል ገደብ አባጃች እቺ ሴት አንደኛ ገደብ አባጃች የብሔር የጎሳ የሃይማኖት ልዩነት አመጣች ቀጥታ ይሄን ያመጣች ልብ አድርጉ አንተ አይሁድ ስትሆን ከኔ ከሳማራዊት ሴት እንዴት ውሃ ትጠይቃለህ ገደበችኩ ገደበች ታንቀው ታጥለው ከአይሁድ ርቀው ከአይሁድ ክዳን የረቁ ናቸው ድቃላ ተብለው አሁን ለሰው ልጅ ሁሉ ህይወት ሊሰጥ የመጣው ያ የህይወት ውሃ የተባለ ክርስቶስ ነው ለሰው የመጣው አውቃለች በትክክል አይሁድ መኑን በምን ታውቃለች አንተ አይሁድ ስትሆን አለች ከይሁዳ ነገድ እንደመጣ ታውቃለች ለሰው አዲስ አይደለም ገሊላ ሄዶ ሲፈውስ ታውቃለች ዝናውንም ትሰማለች ዳሩ ግን ይሄ የጎሳኝነት መንፈስ አግዷታል ከአይሁድ ነው የተወለደና ለኔ አይጠቅምም በኢየሱስም ላንተ ይጠቅማል አሜን በኢየሱስም ላንተ ነው የመጣው አሜን ላንቺ ነው የመጣው አሜን ገደብ አበጀች ከለከለች ይሄ ነው በጣም ከባድ ነገር በህይወታችን የብዙዎቻችን ህይወት ችግር እግዚአብሔር ሳይሆን እኛ በህይወታችን ውስጥ ያስቀመጥነናቸው ግርግዳዎች ናቸው ዛሬ ጌታ ያፍርሳቸው አሜን ይሄን የጥል ግርግዳ አፍርሶ ወደ አብ መግባትን በሙላት የሰጠን ወደ አብ ከገባን በኋላ እንደገና ወጥተን የገደብነናቸው ግርግዳዎች ዛሬ ይፈርሳሉ አሜን ይፍረስ አሜን ገደብ አበጀች አንተ አይሁድ ስትሆን ከኔ ከሳማራዊት ሴት እንዴት ውሃ ትጠይቃለህ ውሃ ጠጭኝ የሚልሽ ማን እንደሆነ ባወቅሽ ኖሮ አንቺ በለመንሽ ነበር አለ አሃ ሃሌሉያ እሱም ውሃ ጠጭኝ የሚለው የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚ ነበርሽ የህይወት ውሃ ይሰጥሽ ነበር አለ አሜን የማታቋ ቋንቋም ሰማች ውሃ ጠጭኝ የሚልሽ አያችሁ የእግዚአብሔር ስጦታና ውሃ አጠጭኝ የሚልሽ ልባርኩ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታቂ ኖሮ አንቺ በለመንሹ ነበር ይሄ ነው የኔ ውቀት ብላ ከገደበችው በላይ ነው የመጣው ሁልጊዜ ጌታ ከመረዳታችን በላይ ነው የሚመጣው አሜን ከይታችን በላይ ነው የሚመጣው አሜን ከውቀታችን በላይ ነው የሚመጣው አሜን አሜን ትላላችሁ ሃሌሉያ ይሄን ጊዜ ድንገት ያለች ይመስላል ሌላ ጥያቄ አመጣች ጥሩ ነው የምትለው ጥሩ ነው ግን ማቅጃ የለም ጉድለትን አየች ጉድለትን አየች ያርለም ችግራችን ጉድለትንና ያለ ጉድለትን ታያላችሁ ሃሌሉያ ጌታ ይተባረከ ይሁን እንዴት ቸር መሰላችሁ ይሄ ጌታ እንዴት ድንቅ ቸር መሰላችሁ ሰዎች ነበረው ከጥቂት ጊዜያት በፊት አብርሆን ያመልካሉ አብርሆን አንዳንድ አልፎ ይመጣሉ ያመልኩ ነበር ሁሉ ግዜ ሲያዩ የሆነ ጉድለት አለ እዚህ ቦታ ለሰው በሰው አይን የሚያዩት እዚህ ጋር አለ አይደል ክሽ ካሽ የሚል ድራሙ ምኑ የለም አውሱ እዚህ ክሽ ካሽ የሚል ድራሙ የለም እንትም የለም ሁሉ ግዜ ነጭ ጥቁር ያለች ማይክና ሁሉ ግዜ በቃ አለ አይደል የለም ንሱ ደግሞ እንደዚህ ክሽ ካሽ የሚለው ድራሙ ምኑ ይፈልጉታል የሆነ ወርቀማ በወርቅ አለም የተቀቡ በቃ ስቴጅ ላይ ወጥተው እሱ ይፈልጉታል እሱ የለም እዚህ የለም ለዘላለምም አይኖርም አሜን በልስ በቃ አይኖርም ለዚህ ነው ጌታ ምን ፈልጋቸው ወደዚህ መጣችሁ የሚወዘው ሾም በቆ ነው የፈለጋችሁ ወይስ ማንን ፈልጋችኋል ማንን ነው የምትፈልጋው የእግዚአብሔር ስጦታና ህይወት የሚሰጥ ውሃ
ويسكي شيكاش يا سوتش كرن ذا متعفو بوحال تيولي كيتو نزي سوتش بيه وسته فنلغاچونا داولكو انديت افاتشو ييت نو بلن اي انيا بقى بدل بماملك سلمن فلك ناي كالي تشيرش ازاو هيدن ازا ياملكن نو علي ወዲያ ጉድለትን ነው ያዩዋል ሙላት ፈልገው ነው እዛ ነው ዳቸው ወይ ጌታ ይክበር ቤቱ ሁሉ የክርስቶስ ነው ኪሽ ካሽ ምንም ባልበት ላይ ሆኖ ብቻ ግን ክርስቶስ ከእናንተ ጋር ይሆናል በጣም አዝናለሁ ግን ባልም ምስትም ልጆችን አደገኛ በሽታ ተመጥቶ ቤት ውስጥ አንደመትከው ነው በኋላ ታወሉልኝ ቲ እንዴ ደና ናቸው እኮ ጣፋቸው አይ እግዚአብሔር ሰሆይ በቃ ቤት ውስጥ ተዛክተን ቀራን ምን ነው አለ ቤትም ጉበት ተማሚ ሆነ እኔም ኩላልት ምንን ተባልኩኝ ልጅም አይኑ እንትን ሆነ ምን እንደመጣብን አናቀም በቃ ቤት ውስጥ አይ የመጣባችሁ ጉድለት ነው ያያችሁ እናንተ ጉድለት አለ ያይተው ሙላት አይ እኔ ጨካኝ ሰው ነኝ ወቁኝ ጌታ ምስክሬ ነው መስመር ለቀ አላባብልህ እስኪ አሜን አላባብልህ ጌታ አባብለው አላስከተለህ በጣም ብዙ ብሎ የሚሄዱአሉ አላባብልህ ህይወት ብቻ ነው ማሳይ አመን ትላላችሁ እውነትን በፍቅር ራሳያለሁ ከማንም ልቅ ፍቅር ሰጣለሁ ግን አላባብልህ አውነት ነው ማሳያው ስለዚህ እንደዚህ አልኩ ጉርለት አይቶ እንደዱ በትክክል አውቂያለሁ ያክሽ ድራሙ ምኑ ለምን አልመጣም ማታ አይጸልይልም አይ ማነኛንማ ዞር ብለው እኛ ግን ቤት ለቤት አገልግሎት ሌላኩ ነው ማስሰው እባካችሁ ሂዱ ጠይቁ ነው ምለው እራት አልሰጥም ለአገልግሎት ትውልድ ግን ክሽክሽ ነው የሚፈልገው ስለዚህ አገልግሎትም አትዱ አልኩ ጸልይ እንደ ኢየሱስ ጌታ ነው አሜን ባሉልኛ ክሽክሻቸው ያዋጣቸው ነገርኩኝ የልክልክ አንቺ ጉድለትን አያችሁ የት ነው ባለቤትሽ ስልክ ስጪው ስለምን ጉድለት አያችሁ አልኩ ክርስቶስ በበረት ነው የተወለደው እናንተ ያያችሁ ክሽክሽ ውስጥ አልተወለደም ክርስቶስን እንጂ ተከትሎ የተባላችሁ የሚጣዩን አይደለም ስለዚህ ስራችሁ ያወጣችሁ አልኩኝ ጮኸ ሰውየው በእውነት እግዚአብሔር ትህትናን አይቶለታል በጣም ጮኸ አለቀሰ በኋላ ከሶስት ቀን በኋላ ልቤ ተጨንቆ አስቸገረ ከአገልጋዮች ጋር እስቲ ባካችሁ ደን ይሄን በተሳብ ነድ ብለን ሄደን እውነትንም ላችሁ በጣም ያሳዝናል ዞር ብሎ የሚታይካቸው ምን ገባን ጸለይን ጌታ ይተባረከው አሜን ገባን ጸለይን ሃሌሉያ ጌታ ቸር አይደለም ደረሰላችሁ ራሱን አሳያችሁ ፍቅሩን አሳያችሁ እነዚህ ሰዎች ጌታ ፈታቸው አሜን ተሰባላ ጌታን ያመለኩ ያለው በተሰባላቸው ዛ ሰው ሀገር ላይ ሄደዋል አሁን ከነ ልጆቻቸው እግዚአብሔር ከዛ ባሽታ ፈጣቸው እድሜ ጨመረላቸው አሜን ዛሬም ላላችሁ ልንገራችሁ ክርስቶስን ወቁ ለዓለማ ጨከኝ ነው አሜን ፈጽሞ ለዓለማው ጨከኝ ነው ይጨክናል አሜን ለደህንነታችን ለሰላማችን ከሱ ጋር እንድንሆን ሲፈልግ በህይወታችን ይጨክናል ጉድለትን አየች እንዲያለች ጌታ ሆይ አንቺም አንተ መጃ የለህም ጉልጋዱ ጥልቅ ነው ውሃ ከታ ማጣል ጉልጋዱ ጥልቅ ነው ብር የለህም መከኔ የለህም ክሽክሽ የለህም ፈውስ ከታ ማጣል አሜን ፈውስ ከታ ማጣል ህይወት ከታ ማጣል ሃሌሉያ አራለን አራለ ኢየሱስ ጌታ ነው አለ አይደለም ለሰው ለፍጥረት የሚሆን አለ አለ ለሰው ልጅ አይደለም ለፍጥረት የሚሆን ህይወት አለ እሱ ከየት ታመጣለህ ውሃ ከውዴት ነው የምታመጣው መግጃ የለህም እኔ መግጃ አለኝ ሃሌሉያ ገመድ አለኝ እንስራለን አንተ ከየት አመጣለህ ከየት አንተ ነው የምትሰጠኝ ሃሌሉያ እግዚአብሔር ከእንዲህ አይነት ጨለምተኝነት ያውጣል አሜን በህይወታችን ሊሆን ያለው ነገር ገደብ አድርገን እንዳናባረር ጌታ ይርዳል አሜን ከዛ የኔ ጌታ
አንቺ አለ ከዚህ ውሃ የሚጠጣ ተመልሶ ይጠማዋል አለ ከዚህ ውሃ የሚጠጣ አንቺ መጃለን በሚጥዩ በሚጥቀጁ ጉርጋድ ውስጥ የሚጠጣ ሰው ተመልሶ ይጠማል አለ አኔ ከመሰጠው ውሃ የሚጠጣ የዘለለም የውሃ ምንጭ ከውስጡ ይፈልቃል እንጂ ሃሌሉያ እሱ ነው የሚያዘልለን አሜን ክሽክሻቸው አይደለም እሱ ነው የጨመረልን ህይወት አረ አሜን በሉልኝ እሱ ፈልቀው ነው በወይን አይደለም በእንጀራ አይደለም የዘላለም ለዘላለም ከውስጥሽ የሚፈልቅ ውሃ አንዴ ከሱ ከጠጣ ለዘላለም ላጠማ ከዚህ ጉርጋዴ የሚጠጣ ተመልሶ ይጠማል ተዋጣጣው ከሳትም ይፈልጋል እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አላት አሁን እጅ ወደ መስጠት መጣች ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም እኔ የምሰጠው ውሃ በርሱ ውስጥ ለዘላለም ህይወት የሚፈልቅ የውሃ ምንጭ ይሆናል እንጂ ለዘላለም ህይወት የሚፈልቅ ቆም ማለችና አሃ ጌታ ሆይ ታዲያ ሁሌ ውሃ ለመቅዳት እዚህ እንዳልመጣ እሷ አካባቢያ ነው የምታይ ሁሌ ውሃ ለመቅዳት እዚህ እንዳልመጣ ደግሞ እንዳልጠማ እባክህ ከሱ ውሃ ስጠኝ ሃሌሉያ ከሱ ውሃ ስጠኝ ወደደም ታለጅ ትሰጣለ አሜን አሜን ወደነ እኮ አይደለም በፍቅሩ አጣምዶ ነው ያዘን ስሙ ይባረክ ከዚህ ውሃ ስጠኛለች በቀላሉ እንኪ ማጫ አለ አይለንም ልካችን ላይ ስንደርስ አይለንም ስሙ የተባረከው እንዴት ልካችን ላይ ቶምቢው ሳይመጣ እንኪ አይለም ስለዚህ ነው ያው ዛም የምትጠመው ዛሬ አትጠማም በኢየሱስ ስም እኔ አጣጫውን አሳያለሁ ታርፋለ ይመጣል ጌታ ይሞላል አሜን አራሜን በሉልኝ አሜን አራ እየመጣው እንዳልጠማ ውሃ ላልቀደም ሁሉ ጊዜ ወደዚህ እንዳልመጣ እባክህ ከሱ ውሃ ስጠኝ አለች አው ጌታ ዛና አለና አይ እንዴ በዋዛ አይሰጥም አለ አሜን እንዴ በቀላል አይሰጥም አለ እስኪ አሜን ትላላችሁ ሄጅና ባሎችሽ ጣጣሽ ነኝ አንተ ብቻ ልታጫ አይገባም ባሎችሽንም ይዘሽ ነው የሚገርም ነገር ነው አራተኛ ምንድን ያለችው ከእውነት መሸሽ ጀመረች እጅና ባሎችሽን ጠርተሽ ነይ ስላት አይ ባል የለኝም አለች ከእውነት መሸሽ የእግዚአብሔር ቤተሰቦች ወዴት ነው የምትሸሸው የት አመልጣል ከእግዚአብሔር ማምለጥ ይቻላል ከጌታ ማምለጥ ይቻላል እልቅስ እውነትን ተናገረን በትህትና ወደሱ ወደፊቱ መቅረብ አይሻልም ከምንቅ በሰበስ ይሁን ነገር ብለን ከምንሄድ ወደሱ ጣጋ ብለው በፊቱ መወደቅ ይሻላል እሱ ወደ ህይወት ያመጣል አሜን ትላላችሁ በተለይ አዲስ አበባ በጣም ይገርመኛል አዲስ አበባ 10 15 ቸርች ያላቸው ሰዎች አሉ። እዛም አባል ናቸው። እዛም አባል ይሞላል። እዛም በቃ ይሄ ነው እርካታ ፍላጋ ነው የሚሄደው። እርካታ ከላይ ነው የሚመጣው። አሜን። ግርግዳ ሁሉም ያው ነው። እዛም ህንጻ ይሄዳል፣ እዛ ይለም፣ እዛም ህንጻ ይላል፣ ይታቻል፣ እዛም ህንጻ ይላል፣ የፈለጉትን ያታል፣ ይበራል። አንድ ቦታ ቁጭ ብለው የህይወት አርነት አገኝተው ይሄ ከእውነት ከመሸሽልክ ወደ እውነት ተጠግተው አርነት ማግኔት አይችልም። አንተ ግን ታርፋለህ ዛሬ አሜን አኔ በልስቲ አሜን ከግሩስር አርፋለሁ በስፍራይ ሁኜ እጠብቃለሁ እዛን በመሮጥ እሚገኝ የለም በልስቲ አትሩት ጽና ይመጣል አራመን ባልልኝ ይመጣል እውነት ነው ምልህ ይመጣል አይረፍድበት ማንም አይቀድም አርፈሽ ተቀመጭ የታፔላ ለዩነት ምንም አይመጣልሽ መርጠሽ ከሱ ከግሩ ግሩ ቁጭ በይ የቱ ጋር ነው እሱ ያለው ብለን ፈልግ እስኪ አሜን ሃሌሉያ አሜን አረ ክብራንቶ ለጌታ
بزي هيوت يتولدو هي فيسبوك زر كبان بزوتشو بيت كريستيان يميلون معاك مكامت يميلون معاك كدوسان هبرت عاك مكنياتهم بفيسبوك نو جيتاني عدني زانو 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 عند باستر نبر يدك ما تشوالنا باستر نينو تشيرش جمرو الباقراتشو تشيرش جمري علونا باكي يتشيرش عطايتشا اندت مكرين داقمو ما باتن دتوين نين عطايتشا اندت تاساين دوم ترو كانو تاكسي متا موسي مني ميل بالاراي بيهون أوبام يميبال منقد يميمار وصو أسفل قوتال سلازي برأي عقل بلوتوست ببيت كريستيان تكالا تنشك أدام بالعال أنه منقد أصيين بيين يمتاو سلازي تشارج جمريا لوالي تشارج جمرها عالر واو سايو سو يو يلم بل اللي بيت كتمانو اللي سرام مفلقو بما جمرا أنت نو تشارج كمتكالي لك أنت نمتكالي على بي آمين ناتشو أها ينيت church كما تكلش بفيت انتي نشن تكلي عليها امين امين سنو سايو سري لو اي ايو يالو كذبتاج اي تايم سايو كذبتا بلاي نم تايم جيتا هوي من دنو عالو سري لو مالي اوكي يت نبرك ادجتي يت church نبر عالو اك الله چو كا church ما ده جيتا كمال امين تلال الله چو قد لم كتشرش ما دقي تكمل يفلق عشوتن بالوت أول تشرش نو من أمن نو هاي ما نو تنو بالوت النانتا جن زاوس ما دقي بتأمي تكمل بتأمي تكمل إيه تكسم عند تبي كيف تكمل فرا أتلست فرا جزاير عند نوري هذا قال يوني بات تنبي ها بات تنبي فرا جزاير عند نوري هذا አይታችሁ ከሆነ እግዚአብሔርን በመወቀና በማፍራት አካሄዳቸውን ጠብቀው እግዚአብሔር በሰጣቸው ሳይቀሙ ሳይነጥቁ አገልግለው ይሄዱ ያሉት ሰዎች ወደ አላ ስትሄዱ ከሆነ ቸርች አድጓል ክብር ለእግዚአብሔር ይሁን አሜን ለባርጉ ይሄ ቸርች ነበር ጌታን ያገኘው አለ አይ እኔም ካንቸርች ውስጥ አይደለም ጌታን ያገኘው አለ አሃ አልኩኝ በፌስቡክ ነው አለ ደነገጥኩ እንዴት አልኩ አንድ ካለም ይባል ውጭ ሀገር ነው ያለው አለ አካ በፌስቡክ ንገነኝ ነበር በፌስቡክ ጌታን ተንበርከካለኝ ተንበረከከ የተጻጻፈን ጌታን አገኘና ከዛ በፌስቡክ ትምርት ይላካል ተመርኳል ከዛስ አጠመቀኛል እንዴት አጠመቀ እኔ በቤተስ ጋንዳ አዘገጃው እሱ እዛ ውስጥ ነው ባቦል በመንፈስ ቅዱስም አጥምቃለሁ ተዘፈቀለኝ ተዘፈቁታል ይሄን ጫዳስ ነው የሚለው እኔ بتفلقوا تقاوموا انا ايش عداس بيالو هي يا كريستوس اكايدا اندزا نو كذا صار بقى صاغا تمولوا ايش اهونس بيت كريستيان لمتكال نو قال كبيت كريستيان ساتولد انديت بيت كريستيان تتاكلاله قال انات ساتولد كنا ساتولد انت مست انديت تاغبال منون اوقه نو يناتن بمن اوقه نو متاغ ከቸርች ሳትወለድ እንዴት ቸርችን መትከል ትችላለህ አልኩ ስለዚህ እባክህ ድካሚካንቱ ይሆናል ጌታ አያቀም ይሄን አልኩ ቃል የለም በአለማ ጫካኝ ነው በቤተ ክርስቲያን ጫካኝ ነው ክርስቶስ አያቀህም አላቀህም ነው የሚለው ስር የለህም አልኩ ስር የለህም ጌታ እንዴ ነው የሚያሳይኛል ከዛ በኋላ አኩርፎ ታይገርማቸዋል እያየው አፍንጫ ሳንቲሜትሩ ነው የጨመረ 15 ሳንቲሜትር ሆነ እንዴ እየጨመረ ወጣ ያው እንግዲህ መክራቸው ወይ ጋሰጻቸው ቢካለ ወጥቶ ማርገም ነው ስራቸው ይርገመኝ ምንም ችግር የለም ማስዳብ ነው ሲም ማጥፋት ነው ማርገም ነው እንዴ ነው እሱ ማለት ነው እሱ ለምዴ ነው አለ ሃሌሉያ ከሱ ጋር አብረን የገፋን አጠብቃለሁ ሚለው አንዴ ሌሎቹ በቃ ሌላ ይላል እየስጠብቅ 15ኛ ቀን በኋላ ይሄ ሰው መጣ እንደገና ደውሎ መጣ በሌላ ስልክ ደወለና ያኔ አኩርፎስ ለወጣ ላይቀበለኝ ይችላል ብሎ ነው መሰለ በሌላ ስልክ ደወለ ዛንድሮ ባሽ ነው ቤትም በቃ ባሽ ነው ሰዎች ማግቢያ ሄሎ አልኩኝ የእግዚአብሔር ሰው ዛሬ ቢሮ ተጋባለ አው አለ ወንድሜ ማን ልበል ቆይ አታቀኝም ስመጣ ታቀኛለ በሰዓት ልምጣ በዚህ ሰዓት ነው አኔ እንግዲህ የታቻገረው ሊያማክረኝ ይፈልጋል እና ስመጣው እሱ ነው አሃ ለምን ዋሽከኝ አልኩ ለምን በሌላ ስልክ ደወልከኝ አልኩ ተስለ ሲጀምር ሲሰ ስር የለም ይሄው ነው አልኩኝ
هيوتي ايهونو انت هنا لك ساول راسون لوط عند منافستاري اندد دغنتو عند منافستاري عليكم ايهونو يانت هيوت مينوار قدم بسلكوست اتاقني مالك اني اوقال يدولكو بليلا سلك ايهوني هي نو يانت هيوت ميهونو اندغنا كريستوسن مقبلنا ممال ما دغ فالجين يمتاوال اچاچو بولت استي ها من ماطيات نيت يلم زارين بتقبل بتمر ماطيات نيت يلم نساس كبوجونا انصتو جيتان تقبل هاليلويا استمر اوقت نغر سلاله 3 برشنوچين بولت قان است اسايوت اتعملكوي هاليلويا سله بيت كريستيان استمركوي سون كچرسه بولا باليت متكلت يچلان هاليلويا يلهلهن اندي تادرغان አንተ አጥልቀ መታጠምቆ እንደተጠመቀ ክርስቶስ ያጠመቀው እንደተጠመቀ ሐዋርያቶች ያጠመቀው እንደዚህ ያጠመቁ ተብሎ ተጠምቆ ባየር ላይና በነፋስ ስራ ይለ ከብራምቶ ለጌታ እንደሱ አይነቶች ናቸው አገራችንን ግራ እየተገባ ያለችው በዚህ ነው ከኡነት መሸሽ ከኡነት ሸሸች አረ ባል የለኝም ማለት كأونت مشاش اتشن سي تملتقو ارى بالي لنين مالج وها اندت ساتاين ما فلقا تككنو جن بالي لنين مالج جيتام تاب بارلم سمو يتباركون بالي لنين مالتوش مالكامنو ناگر جن عمست بالوش نبروش هاليليا سمو يتباركون عمست بالوش نبروشنا اون كان جگر يالو باليش هايدل በዚህ ሁኔታ ተናገረሽ አምስት እንዴ እቺ ሴት እኮ ዓለም ሁሉ ባለዋ ነው እቺ እንኳን ኢየሱስ ወረበት ሁሉ የሚያቆም ጉዳይ እንዴት ከእውነትን ሸሻል አምስት ባሎች ነበርሽ አሁን ግን ካንቺ ጋር ያለው ባልሽ አለ ከአምስት ባል ሌላ ጋር ነው ያለሽ በአምስት ባል የማትጠገብ ሌላ የምትደርር ሴት ናት አሁን ባል የለኝም ያለሽ ስንት ጉድ ነው በፊቱ ይዋሸን ምን ነው ስንት ጉድ ነው ከኡነት የሸሸን ምን ነው ለምን ኡነቱን ዝርግፍ አድርገን ስሙ የተባረከ ኡነቱን ዝርግፍ አድርገን አርነት አግኝተን ከሱ ጋር አንኖር ከኡነት አትሸሽ ከኡነት መሸሽ ዋጋ ያስከፍላል ዋጋ ያስከፍላል እውነትን ያወቁ ከእውነት መሸሽ ዋጋ ያስከፍላል እውነትን አውቀው ለእውነት መታዘዝ ግን አርነት ያወጣል እስኪ አሜን እውነትን ካወቀን በኋላ ለእውነት መታዘዝ ተው ካለ መጥቶ ነው ከሱ የበለጠ ለኛ የሚያቀልናል እንዴ አይጣቅም ካለ አይጣቅመኝ አሜን አይጣቅምሽ ካለ አይጣቅምሽ በክዳን ካለ ካንቺ ጋር ካለሽ ባሉጭ አይጣቅምሽም ካለ አይጣቅምሽ አሜን በቃ ጓደኛን አጫም አይጠቅም ካለ አይጠቅምሽ ከኔ አብለጣው እናቱን አባቱን ምስቱን ሚወድ ለኔ ሊሆን አይችልም አይጠቅም ከተባለ አይጠቅም አይጠቅም መጥቶ እሱ ነው አርነት የሚያወጣው እሱ ነው ወደ ክብር የሚያመጣው እሱ ነው ወደ ህይወት የሚያመጣው ከእውነት አንሽሽ እስኪ አሜን አራሜን በሉልኝ አሜን አንድ ጊዜ ትዝለኛል ይጣቀማቸዋል ብዬ ነው ከእግዚአብሔር ህዝብ ጋር ስትሆኑ ብዙ ትማራላችሁ አንዲት እት በቃ አንድ ነገር በህይወቷ ተፈጥሯል ያዩ እንዲታወቅ አትፈልግም ወደ ቸርስ ተብ በደም ይሸፍኛለሁ ማንም እቺን ጉደን እንዳያውቅ በደም ይሸፍኛለሁ ማንም እቺን ጉደን እንዳያውቅ ያልኩ ነው ምዞሮ አለች ሃሌሉያ ሃሌሉያ አንድ ጊዜ እኔ ቢሮ ቁጭ ብያለሁ አንድ አገልጋይ እግዚአብሔር አይኑን የከፈተ ልጅ አንድ ወጣኛ ጋር ነበርና ስጻሌ መንፈሱ ወደቀ መንፈሱን አወጣና ባባ እስቲ ባክ ትንሽ ምክርና አንተም ደሞ ጸልይላት ሎ አመጣ ልጁ አንዳንዴ አይኑ ያያ ኢየሱስ ጌታ ነው ሃሌሉያ ከዛ በኋላ አመጣና ቁጭ አርገናት በየ ስለ ህይወታ መጣይ ጀመርኩ
أنا عند نجر من فسق الدوس عط عطوك مليني تشي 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 من دناتر إيه جيت هواي بقى أشين ما نمديك ألف لقم بقى عندي بقى ميوتة تكستوال ما نمديك ألف لقم نبرة لج أيش كونت مشش عدقان جيت هاسي هواك لجيت هاسي تقلتي راسشين ولا نوزازة ستمجي أرنت نمتاجي أسرع عند ما تنكرت تتش ما نمديك ما تفلقو نجر أنكرت تتات كساو قلل تنيا درقات أتاكو موسى عندو تكسة تقل ألف والغزي أهون كين عشارة وعلا من دينو تشقرو رامن بلولي ساونا نتفتركو من دينو تشقرو قدلت عرق أمانا زد وباسو ستتاقا من دينو متشاشقو رامن بلولي قبزاتوني أونتن تناقرنا أرنتو تا رامن بلولي أجي سيت أونتن تناقرو أرنت موتات يما تفلق هيوت ودسوا سمتا قدر يمتادرك هيوت ان ارنت ودسوا سمتا يمتكلكل كن بترارات هاي وها متقدا متقبزبس يا هيوت اركاتا يللات سيتنا بيسوسم اغزابير كزي ياوطا امين وندمي كزي نوطا رامن بالو لي امين هاو هاو هاليلويا امين كاونت مشش قطر 17 لاي تايالاج سيتيتو مالسا بالي لنيم مالج ايسوس بالي لنيم مالتش ملكم تناغرش قطر 18 امست بالوش بالوچ نبروش اهو گين كانچ گار يالو باليش ايدلم بزيس اونت تناغرش بالي لنيم مالتش اونت نا بالي لنيم مالتش اونت نا اهو كانچ گار يالو باليش ال كباليش وچ كامستنيا وچ امست پلاس 1 ليلا بس قاعد ليلى هي سيدي اهون اياتو امتدون ستاوك اهون درسو اواكي مهون جمعت اياتو عندنا بنتي يونو بكابتا يا بسالك من فصل بسلت يالا ما قالت يالا يتاكس اللاتشوى قال يتاكس اللاتشوى بكى አንዴ ከይቅርታ ጋር እሺ ለትምርታችሁ ነው መናገረው ልጆቼ ናቸው ለኔ መንፈሳዊ ልጆቼ ናቸው እና ሪቆ ስለሚኖሩ ሳፖርታብ ያካውን ናቸው በጣም ካይኔ ሪቆ ስለነበር አንዳንድ ልጆቹ ነው ካይናቸው ሪቆ ይሄዳል ሪቆ ሄዱና የሆነች ቤት ገስቶን ሄዱ ሪቆ በዱ ግዜ አሁን ካባት ጋር አብሮ ከቅዱሳን ጋር ያለ ኮኔክሽን አጭው ትንሽ የተበጠሰ ይደ እሱ ይሄ በራ የሜድ ካባድ መኪና ይሾፍራ አሁን በሄደበት ግዜ ወደ ጅቡቲ ምናምን ይሄዳል በሙቀታ ባየር ላይ ያለው የቀጥሩ ጋንን ከጸሎት መከመን ካለው ነው በስተቀር አስቸጋሪ ነው ችግር ውስጥ የገባ መጣ እግር የጣለ እንዳባቱ ያይቀው ችግር ተከሰተ ያ ወደ ቤት መጣና ቤት ውስጥ ትርምስምስ ሆነ ተላዩ በፍርድክ በተቆነው ይሄ ከሆነ በኋላ አንድ ቀን ሌሊት እግዚአብሔር ወደኔ ያመጣነሱ ሳለቅስ አደርኩ ምስጥሩ አልተገለጠልኝ ስልካቸውም ጠፍቷል ፈልገ መስታወሻ ላይ አግኝቼ ሁለ እግዚአብሔር አምነው እኔን ማልጠቅመው ሰው ታማኝ አርገው ቆጥረው ሰዎችን ባደራስ ሰጥ ስማቸው አድራሻቸው በዲያራይ ላይ ይቀመጣል በጌታ ፊት እንበረከካል ሁለ እያንዳንዱን ታሪክ መጸለይ ስለማልችል እሱን ዲያራውን በጌታ ፊት አርገን በረከካለው ጌታ ስለሚያቃጭ ጌታ ከነሱ ማልፊ ካርጎ ካመጣ መገለጡ ከመጣ ቃሉ ከመጣ እልካል የት ጋር እላል ይሄ ነው የኔ ራኝነት ስራ ክብር ለጌታ ይሁን አሜን ያለማመደኝ ምን ነው የኔን ህይወት እንደዛ ነው የተቆጣጣረ የገዛኝ ስለዚህ በዛ ፍቅር በትር ነው የመረኝ سو يفكر نغوص نو سمو يتبارك يهو امين هللويا امين كذا ما تا بزا ديارا لاي سنبركك سالك سويه تنيچالو ليليت بهلما يمطو بفيته نزي سوج بال 40 75 40 ستو بمكاكلاچو بيانس 1 مايل سرقت لاي قچولو ايواچونا دنگچ مندنو بيي سلكون ديارا لاي اوتچا داول مستن اگنيو تولو بيي اني ايتوچ كانو ميداولو ارورو ناتچو ب
بياتافو ممكن تلو وده دكسوي دالو وندوش بقى جبز هلاب أنا يبلاي زر نميلو تو بيار الله شو نميلو ماش فكاري نو آه دينو أنا يبلاي زر ريل تلا الله شو وده زي وده سامينو كوابي ناتش تنش زجا علش فكرة كذا سلام ناتشو دينا ناتشو أربوس تولى تامات بلاي بنوان كن دينا ناتشو سات علش دنانش سمان لي بارانا بر ماما يا دنانش قال سسما لا سو نغر تجمر اوكي عندي شجر انداله جباينا بقى تكت لصلينا مالش ادولالو بي يسون زغنا سو غا دول اري قال ها አውሬ በርናባስ ነህ አለ ሰዎች ከራሳቸው ጋር ሲጣሉ ከኔ ጋር ጥል ይጀምራሉ ከኔ ጋር ሲጣሉ ከእግዚአብሔር ጋር ይጀምራሉ ይቀጥላል በቃ ስቴፕ ስቴፕ ነው አቤ አለ ካለኔ አው ለምን ደውል ካለ ኦኦ አይ እሷ ደውላልህ ነው አለ እሷ ሌላ ጊዜ እኮ ማርዬ እኮ ነው የሚለው ማርሸት ማርሸት ማርዬ ነው እሷ እሱን ማረው ሌላ ወለላይ ትላለች እሱ ማርሸት ዛሬ ግን እሷ ነግራህ ነው አለ አ አይ እሷ ምንም አልነገረችኝ እሷ ጋር ዳውዬ የቀደመው ለክሶ ነው ምን ላይ ነው ያልከው እሱ አሁን በስልክ አይወረማል ቀጥ ብለህ እንድትመጣ ፈልጋለሁ ከዚህ በፊት ሰው ገጭተው አሶሳ ታስረው ማኪና ከጁ ፍሬን በጥሶ ሰው ገጭተው ታስረው በቃ ተስፋ ተቆረጠ ሰው በእግዚአብሔር ፍት ሲጮህ እግዚአብሔር ነው በጣምር ያገሩ እንትን በቃ ሆኗል እሱም ፈልጎ አይደለም ብሎ መናጻ ይለቀቀው የእግዚአብሔር ታምር ያቀ አኔ በብዛት የእግዚአብሔር ታምራት የሚያቁ ሰዎች ለምን ነው እግዚአብሔር የሚደፈው እንደ እስራኤላውያን ታቃላችሁ እስራኤል ህዝብ የእግዚአብሔር እጅ ያዩ የእግዚአብሔር ታምራት ያዩ እነሱ ናቸው የሚደፈው አይዘብ አይደፍሩ ለምን እንደው እግዚአብሔር መልካም ያደረገላቸው ሰዎች እግዚአብሔርን የሚደፍሩ እንዴ አይነሰው ነው አልኩኝ ተላንትና ከሞት እንዳስመለጠ ታውቃለ ዛሬም ማትመለስበት ሞት እንደሚልክ ወቃል አወቅ ይሄን እንድታውቁ ፈልጋለሁ በዚህ ስልክ ዘጋውና መንበርከክ ጀመረ ለአመጸኛ አመጽ ብትር እንዲመጣ ነው የሚያስፈልገው አሜን በሉ አሜን እየሰማችሁ ነው አራሜን በሉልኝ ሰው የዛሬ ምን ሆነ እንዳትሉኝ እኔ እውነት ነው ምናገረው እንዴ እውነት ጥሩ ነው አራሜ አሜን መንበርከክ ጀምርኩ ጌታ ወይ አንተ ለምታቀው በቃ ይሄ ቤተሰብ ተበትኗል እባክህ ፈጥመህ እጅ ትምጣልኩ ስሙ የተባረከ ይሁን ለኪ የጸለይኩ ሳለ ደውለች እሷ ደውላ እያለቀሰ ዝርግፍ ያለው ነገረች ይሄ ሁሉ የሆነው ከምንጭ ርቀን በመጣን ነው አለች ገባት እግዚአብሔር ምንጭ ያዘግጃል ምንም እዚህ ቦታ ባታገኝ ምንጭ ሊሆንልህ ይችላል አሜን ከምንጫቸው አትርቁ እግዚአብሔር ካዘገጀላችሁ ስፍራ ማጡቱ ከዛ ከሷ ጋር ጀመርኩኝ እሱ ወደ ጅቡቲ ሄደ ነው ሰማ እዛ ሲሄድ ነፍሱ ድንጋጤውስ ገብታለች እጁ ዝሏል መንደት አቅጥቶታል አራት ቀን ሌላ ጊዜ የሚመጣውን በሳምንቱ ደርሰ መጣ ቢሮ ሃሌሉያ መጣ ቢሮ አይ ቁጣይ እኮ አስፈራራኝ አለ ቁጣይ ወደ ሞት ይወስዳል መስፈራራት አይደለም አለ እግዚአብሔርን ህግ ጥሳ ቃሉን ጥሳ በተሳብን በትናል አንተ ያለበትን አይቻለው ሰው እነዚህን በትነው ሌላ ጎዳና ጀምሯል ባትመለስ ትሞታለህ እምትሞታል እንደ ሰው ሳይሆን ካልተ ነው የምትሞታው ብልቲ በስብሶ ትሞታለህ ምን አለ በርናባስ ትለኛል አለ አኡነተ ነው መጻልዮ ጸሎት ነው አሚላ እግዚአብሔር ምን አሳጥቶ ነው በቤቱ ባማጽ ምን ታጥቶ ነው ምን ጎድለው እግዚአብሔር ምን ደፍረው እስቲ የእኔን አመከኝም የራስ ነው ዱላ ቀራበ ቢሮ ውስጥ ዋላ ወጣልኝ አልኩ ወጣ ቀጥ ብሎ ወደ እሷ ሽማግሌ ላከ ይሄ ሰው ከእግዚአብሔር ጋር ተስማምቶ ነው መሰለል ያጠፋኝ ነው ብለው ሽማግሌ ላከ ሽማግሌ ላከ አለች ምን ብለው በቃ ተሳስቻለሁ እንታረቅ እንመለስ
فرد بيتونم دن اسكادد لجو تشاتش الناس هادك بلون نالج هاي بتام ترو هون شو ما قلي إن نانتن نولينيا كبر لك تاي كأولا شو ما قلي وش جار متو مساس كبوش استرقوش هاليلويا آمين إخبار ري تبتنو نجار ملسة هون بيت أشوم يد بنتن بارج ليشات إن برو بيت أشوم تملسة كنه غزو طرو نورو ينورالو اسوا فرافري انتن تامات عالتش بتام طرو نورو ينورالو اميدان قاچو يمجمريا لجو غانا امبرستيو غابتا ساچرس هولت هاجر سبونسر اگنتا يمجمرياو امريكان ود امريكان لتهن امين كبران طولاچو لغزو انا دس سميلين اغزابير كغسصه بوحالا اندغنا يباركال امين ها سنملس يملس لنا بيتاچو تبارك لنيم تعرفو ارامين لنيم سالم تعرفو انداندي كاونت مشش مدفونو يام بيتشا علم درسو اواقي مهون ما يتاكسال قال ابي امن يتاكسو قال انيا ناي سرام وي قال تاكسا ها زابير قال مستند تكون الى لا لا بالسا بالسا انتسا ارى يسوس جيتان آمين لبرغو درسو اواقي لمهون مموكر ادغنيا نغر نو قطر 19 جيتا هوي انت نبي اندهون اياللو ايت انت نبي اندهوني اياللو امست بالين دالي ايتال مكلت انت تال سلازي نبي اندهوني ايال درسو اواقي منهم درسو اغا وردن ساچي مهون درسو ينابي نت ستوتا وردن ادرغي مهون ايه نو ادغنيا ايه ادغنيا ينابيات شومت ساچي مهون درسو نادين دون اي الله بليو مگلت اگان يملايت ستوتا اي زمتاچ تو ارا تاو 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 تمدس تاو تاو تاي تمدش درس واقعاتون تهتنا هيوت يسطر امين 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 ايه بيتش ادلم اكو ميغرماچو نبي اندوني اهالو عليك قالچ بوالا دمو وقسا جمرچ انانت ساو بيروسالم يسجدال تلالات انيام اباطوچاچن بزي ترارا نو منسجد ارى بداو ارى يهج دوقما وست مغبات ارى يا حيمانوت مستر وست مغبات ارى تاو انجي امين امين تلالاتو سدستنيا باباطوچ كنتو ورك متامد ايه انداندي بيدروس يقاومال كاباطوچاچو كورساچو ككنتو ورك وطو ايتقممملا اباطوچاچن بزي ترارا سجدو ساجدو انانته ساول يسجدبت يميجبا سفرا بييروسالم نو تلالاچو قالچو درسه باباطوچ وقت تمولتالچ اهون نبي اوردن ادرغالچ اهون نبياتن ادرغو سرات لتاسزنا اباكاچو هو ودلاي ايفس امين امين كلاي رتاچ نو ميفس امين امين زاري كبد بيالو ارلا لنانته بيچارلم ليني لنفسي نفسي متشمك عالبات كباد نغر وست مالف عالبات اوكن مكتل عالبن قلل بلو سلمتا انيا ندمنا سبو عدلم فردوم سرعاتوم كباد نسو اوكن نكتل امين لزي لغزيو لهيوت انجارا لغزيو لهود عدلم نكتلو لزلالم هيوت سلونا هيتوچه وندموچه لمكراچو لزلالم هيوت نو متكتلو سلازي بتردچو بات لك تكتلو انجي كمي قبب علي بمعسى بتبي تتوتروا يال درساتو تلايم درشالو اتول اياچو كل لو بيتو تلفزيون يا اينا
نبي كان لي ده إيه بقالي في بالون زندي دي ليه عند النبي هنا هون بمن تقال نبي أردنا درج ما ندرج شيء نات أنت بتيت النام لا كشيء نام لكن هذا بارش أتقو زاوس تكون نالك عند أتكوننو أتكوننو يتبالك هل أترس أتفردون لفرد باتو تشيلا أتبينو بيج للال آمين يتسد أتشالو بزي زابر يالا تشال ديك ستون ديال رمو بتبا بوكت زابر يا كانا تشال اسو ينس سران انت اتغبا ارامي امين اتغبا بموسى ومبرا نقمت فراجوچم انهون بتهتنا زق بلن انا ملكو امين بتقدس منفس انكتله امين غنا البلانم انبلا كجو غنا التطنم انتطا كجو كان بسقر ليت علينا أن ملا بيجو أرامين بلولي ودزان من تقات تهتنا بلت أقنات انت ما تعلج تهتنا بلت أقنات انت ما تعلج تهت وردت انت ما تعلج نانتك زيابير بيت سابوش كزيت عليهم كفر قد جاتو جيتا هو يبالوستي أباك يبالوست تهتنا أنه لبس على رسين عاتمين من جي بهيوتي وس عانتني ميكالك النقر فاتمو اي نور امين زاري جدبون انافرسنا انلقلتان امين زاري غرلتون اناي اسو بقينا امين تلالاچو اندي عليك بكنتو باباتو وچ وگ تتمدج غلطيا عند 14 لاي اباتوچ وگ كمطن يلق اقنا اللهوال مان باولوس بتام نو مقنا نبرال غلا اباتوچ وگ يسو قنات كانتو هنا بوالا قرر هاليلويا اني لا باتوچ وگ قنا نبر بسمنتنيا قنا يتگرسكو اندين لا كاي هي كله كريستوسن بمامن انجي بزي اندماهم كانتو نغر اندونه اوقوتا امين اغزابير يمسكن امين كذا بوالا من اندال تاقالاچو قطر 21 انچي سيت امنين بزي ترارا وين بيرسالم لعاب يميسجدوبت غزي يمايسجدوبت غزي يمطال انانت لما تاقوت تسجدالاچو انيا مادان كايوت ناونا لمناقاو انسجدالن نغرغن باونت يميسجدو لعاب بمنفسنا باونت اميسجدوبت اياچو يميسجدوبت غزي يمطال اهونم هونوال عاب ليسجدولت اندنزي يالوتن يشالنا እግዚአብሔር መንፈስ ነው የሚሰግድለትም በመንፈስና በእውነት ነው እስኪ አሜን አሜን ነው ያኔ አንድ ነገር ገባትና የባሰ ሌላ ስለት ሰራች እያዩ ዓለማያት ከሳስስ እያዩ ዓለማያት እነዚህ እስቴት ሁሉ አብራ ስትመጣ እያየች እንዳላየች ገና እንደሚመጣ ልታነበይ ነው እስካሌ አጉል ተንባይ ልትሆን ኢየሱስ ይታ አሜን ቁጥር 25 ክርስቶስ የሚባል መሲ እንዲመጣ እና አውቃለሁ እያቸው ክርስቶስ የሚባል መሲ እንዲመጣ አውቃለሁ እርሱ ሲመጣ ሁሉን ይናገራናል አለች ኢየሱስ ምናግረሽ እርሱ እኔ ነኝ አለ አሜን ጨረሳት እዛ ይጨርሰ ዛሬ አራሜን በሉልኝ አሜን ጨረሳት እኮ ያለችን በቃ ሁሉ አራሜን በሉልኝ አሜን በቃ ዛሬ ይጨርሰ መሆነች አሜን በቃኛ ይጨርሰንና እሱ በእኛ ስፍራ ይሙላ አሜን እኛ ንሰወር በሱ አሜን እሱ በእኛ ሞልቶ ይገለ አሜን ጨረሳት ሌላ እሱ ባይጨርሳት ሌላ ሁሉ ተመጣ ነው እሺ ሴት ከመናገር እኔ መለፍለፍ እንደዚህ ሴት አይቻለም አው እሱን ኢየሱስ የሚባል መሲ ሲመጣ እንደ ሁሉ እንደሚናገረን አውቃለሁ አለች አቤት ውቀት አቤት ውቀት እሱ እንደሚያውቃለች እኮ ታውቃለች እኮ ከዛ በኋላ አራንቺ ሴት እሱ እኮ እኔ ነኝ አለ አለከች በቃ አሜን አንዴ ጨረሳት በአራት ነጥብ ደመደማት ከዛ በኋላ ምንም አላለችም እንስራውን ቁጭ
هللويا آمين ان سراو من ادركچو قچ تادرغال زال آمين አንድ ወዳጃል ገርቦሌ የሚባል ጌታ ይተባረክ ይሁን ብዙ ንግግር አይወድም ብዙ እንትን አይልም ብዙ ከሰው ጋር እንትን የለውም የሆነ ነገር ሊያደርግ ሲበል ቁጭ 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 ይላል ሃሌሉያ የሆነ ድራማ ይሰራል ይሆናል እንደዛ እስኪ አሜን ዛሬ እንስራይሽ ቁጭ ነው የምታል አልቋለው በቃ በዛ ማሳሮ የሞላ ሁሉ ውሸትን ክህደትን ከእውነት መሸሽን ገደብን በሙሉ አለቀ አውታ ጨርሰች ማሳሮ ባዶ ነው ማሳሮን ቁጭ አርገች አራት ነጥብ ሲያድርግ ወዴት ሄደች ቀጥ ብላ ወደ ከተማው ምንድነው የሚያዋጣት እውነትን መናገር ነው የሚያዋጣት ሄደችና ኑና ጉደን የገለጠልኝን ከናንተ ሰውሬ 5 ፕላስ 1 ያስቀመጥኩት ወንድ እየነገረኝ እይ አመን በሉልኝ አራመን በያጭ እይቴ ምን ሆነሽ በቃ ቁጭ አርጎ መውጣት እስኪ አሜን ጉዴን የነገረኝን እየዋለች ወደ ሳማሪያ ከተማ ገደቡ ተጣሰ ገደቡ ምን ሆነ ተጣሰ በሳማሪያና በአይሁድ መካከል የሆነው ክልከላ ጣሰች ወራሷ ሰበረች ነው አለች ወደ አይሁድ አራመን በሉልኝ ተሰበረ የአባቱ ወቅ ተጣለ ደርሶ ነቢ መሆን ቀረ እያዩ ዓለማይ ቀረ አረኑና እዩ ኑና እዩ እኔ ያየሁትን እዩ የኔን ጉድ አወጣው እናንተ ማታቆትን ጉድ አወጣው እሱ በትክክል መሲ ነው አሜን ሃሌሉያ አሜን በትክክል እሱ መሲ ነው እነውና እዩታለች አሜን እርግ ብሎ ከሳማሪያ ሲመጡ አንድ ሌላ ነገር ተፈጠረ እሷ ለወንጌል ስብከት ከሄደች በኋላ ደቀ መዛሙርት ምግብ ይዞ መጡ ካሮክ ሳይ ከሰት ጋር የተናጋገረ ያዩና እንዴ ነገር ተበለሽቷል እንዴ አለ እህ ችግር እኮ ዛሬ ማለ ነገር ተበለሽቷል እንዴ ይሄ ነገር እንዴ ሳይንሱ ተቀይሯል እንዴ አለ እንዴ ከሰት ጋር እንዴት ይነጋገራል ዳግማ ብቻው እሷም ብቻ እሱም ብቻ እንዴ ባውላላ ሜዳ ላይ አረ ባውላላ ሜዳ ላይ ከሰት ጋር ያወራል አረ ሰውዬ ጉዱስ ከተተን እንዴ ጉዱስ ከተተን እኮ አይፈቅድም እኮ ማምሮ እኮ ነው አይሁድ ነው ደግሞ ያውም ካንዴት ሳማራይ ሴት ጋር አይ ቀድሞም አካይዶ አላመረንም አንድ ያለም ትሉ አይ ቀድሞም እኮ ትንሽ አውቅ ነበር አካይዶ አላመረንም ሃሌሉያ አሜን ሃሌሉያ አሜን ቀደም ብሎ እቺ በከተማ አጥያተኛ ታብላ የነበረች ገለሙታ እግሩ ላይ ሽቶ አፈሳ በጸግሩ አብሳ ታቀብሏታ አንስቶ አቅፎ በዳራቱ ላይ አቅፎ ልጅ ወይ አትፍሪ ቦላታ አይ ይሄ ሰውዬ ቀድሞ አላመረንም ማለት ጀምሩ አይ ሆነም ቀራ ምግብ ይብላና እንወስናለን ቁጭ ብለን በመጀመሪያ ምግብ ይብላና እንወስናለን አለ እ ጴንጤዎች እንዴ እኮ ነውኛ እንዴ ነው በቃ አንዴ በእግዚአብሔር ቀጥ ለከፍ እንልና በቃ እንወስናለን አሉ። እስከ ምግብ ብላና አሁን ምግብ ላሉት እኔ የሚበላው ምግብ ሌላ አለ አልበላም አለ ሌላ እኔ የሚበላው ምግብ ሌላ አለ አለ አረ ሴቲቱ ሌላ ጎንፋም ጥታ በቅቤ አረ ተረገሙት እቺ ቀላል ሴት አይደለችም ለካ በሌላ አብልታ ነው እኛ ስንመጣ እንደም ሩጣ ወደ ከተማ የሄደችው ምክንያት አለ ሲስተማቲክ ነው እንዴት አድርጎ እንደሚገድሉ ታቃላት እህቶቼ ወንድሞቼ ሰዎች እንዲናቸው ደቀ መዝሙርቱ ናቸው እዴ ሶስተማቲ ያስተማራቸው ከ
እርሱ ግር ናቸው እኮ እስትልስ ከውን ድረስ አይናቸው በሱ ላይ ጥሩ አይደለም አማልካከታቸው ተበለሸ አሃ እቺ ሴት ነገር አላት ምን እንደሆነ አምጣ አበልታ ጠግባ ነው ሰውዬ ሌላ ጊዜ እኛ ፈልገን ስናመጣ የሚበላ ሰውዬ ዛሬ እኔ የሚበላው ሌላ ምግብ አለ የኛን ምግብ ንቀዋለን እኛን ንቀዋል በቃ ነገር ተበለሽቷል አቅጣጫችን ብንዝ ይሻላል አው እንዴ ያለው ነው ብዙዎች ከቤቱ የተፈናቀሉ የተሰናከሉ ይወጡም ይጠፉ ሲጀመር ሊሰናከል ያለው ሳይሰናከል አይቀርምና ብሏል እሱ ተሰናከሉበት ወደ ህግጋቸው ይጡ ማምር ነው እንዴት ከሴት ጋር ያወራል ያው ከሳማራዊት ሴት አይውድ ነው ሶ የይሁዳ ነገር ነው ጌት ከሳማራዊት ሴት ጋር ያወራ እንዴትስ የሚበለው ምግብ አለ ይላል ምንድነው ይሄ ነገር ይሄ መጣናት አለበት ቁጭ ብለን ይሄን ማጥናት አለበት አጣምተን አንድ ውሳኔ ላይ ማድረስ አለበት ይሄ ሰውዬ አካሄደው አላመረ እንዴ አሉ ሰለው የልባቸውን ሐሳብ አውቀው የኔ ምግብ የላከኝን ስራ መፈጸምና ፈቃዱን ማድረግ ነው አሃ አሃ እንዴ ምን አለ ጌታው ምን አለ የኔ መብል የላከኝን መፈጸምና ፈቃዱን ማድረግ ነው አለ አሁን መለሳሉና አሃ ቆይ ነገሩ ሌላ ነው ሃሌሉያ ይባክ ይቀርባለን ጌታ ሆይ በውስጣቸው ይቀርባለን ባክ የኛማ ሌላ ቦታ ይደን ነበር ላካ አንተ ምግብ ትታል ማለት ነው ላካ በቃ ምግብ የሚባለው ትታል ማለት ነው አንተ ክርስቶስ ነህ አንተ እኮ ትችላለህ ትታል ማለት ነው ከምግብ ዓለም ወጣል ማለት ነው እግዚአብሔር ፈቃድ የሚባለው ዳቦ ነው የምትበላው ማለት ነው ማለት ጀምር ልክ እንዲህ ያውሩ ያለ ምድረ በዳን የሞላ የሳማሪያ ህዝብ እንደ ጉንዳን መጣ አረ በለው እነሱ አንድ ቀን ሰብኮ ያላመጡትን ከተማን አንጋጋችሁ አሜን ሃሌሉያ አሜን መጡና ኢየሱስ የናዝሬቱ ሆይ እኛ ጋር ኑርልን በመካከላችን ኑርልን አለ አስተምር አለ አሜን ሁለት ቀን ያህል በመካከላቸው ቁጭ አለ አስተማር ሃሌሉያ አሜን ከዛም በኋላ ሴቲቱን እንዲያል ሴቲቱን ደሞ ኮራን ይላሰለች ነገረኛ ሴት ነጥቁ ናገረኛ ሴት እይ ወንጌል ስራ በኔ አይደለ እኔ መስክሬ አይደለ የመጣ አንኩ ደሉኩ እርዱ የኔ ስራ ውጤት ነው ፍሬ ማለት ጀምር አረባክሽ አንቺ ስላለ ሳይ እኔ ራሳችን እሱ ኢየሱስ የእግዚአብሔር ልጅ እንደሆነ አምነና አሜን ዘሩ ከተቆጠ አንዳንዶቻችን እንዲህ ዜሮ የሚከተቱ ልጅ ይነሳል አረገብሯን ተለይሻል ሴትያ እዚህ ደሞዟን ልትቀበል እኮ ነው ይህን ሁሉ ከተማን ሁሉ መስክሬ ያመጣውን ልጅ መቼቻ ሸባ ሸባ ማለት ጀመረች ስትጀመር እባክሽ አንቺ ስላልሻለም እኔ ራሳችን የናዝሬቱ ኢየሱስ የእግዚአብሔር ልጅ እንደሆነ አምነን ያመጣ ነው በውስጣችን መንፈሱ ሊቀው አረ አሜን በሉልኝ አሜን ሴትያትንም ሼፕ አደረገ ደቀ መዛሙርቱም አፋቸው አስያዘ እንዴ ባለፈው ወደ ሳማሪያ አትገቡ ብሏል ነበር እንዴ ወደ ሳማሪያ አትገቡ ብሏል ነበር እንዴ ራሱ እንዴት ተመልሶ ገባ ወደ ሳማሪያ አትገቡ ባይዛ መንገድ አትድቡ ብሏል ነበር ራሱ ምን እንዴት ገባ አረ አሜን በሉልኝ አረ ክብራን ተልባካች ወደ ሳማሪያ አትግቡ ያላቸው ምክንያት ነበር በነሱ ፈልጥ አይመጣም ሳማሪያ እሱ ራሱ ልባቸው ውስጥ ቴክስት ልኮ ነው የሚያመጣው አንዳንድ ነገር ጌታ ቴክስት ልኮ ያመጣል ዛሬ ስላንቺ ቴክስት በአንዳንድ ነገር ውስጥ ይልካል ጌታ አሜን እስኪ አመን ትላላችሁ አሜን ዛሬ ገደብ ትጥሳላችሁ አሜን ዛሬ ገደብ አታድርጉ አሜን ኢየሱስን ነጻነት ሰጣችሁ ታስገባላችሁ አራምን በሉልኝ እስኪ በግሮቻችን ንቁ ሃሌሉያ አሜን ሃሌሉያ አሜን እስቲ አስቀድሙ በጌታ ደስ የተሰኛችሁ ዋው መንፈስ ይነካችሁ ክብራችሁ ለጌታ ሃሌሉያ ሃሌሉያ
እዚ ስፍራ ላይ አንድ ነገር ጥሼ አልፍ ያለው ዘልይ ያለፍኳለሁ ሶስት ዘል ተከሰ ማወዳደር የሚለው ለባሩ ኛም ከብቶቻችን ከዚህ ጉርገን ተጣና አንተ ካባታችን ከያይቆብ ትበልጣለ ያለች አወዳደረች አይ አታወዳደሩ ክርስቶስ የሁሉም ነው አሜን ከሁሉ ይበልጣል ከያይቆብ ይበልጣል አሜን ከአብርሃም ይበልጣል አሜን አብርሃም ሳይፈጠር ነበር አሜን ያይቆብ ሳይፈጠር ነበር አሜን ዓለም በሱ ተፈጥሯል ያንተ ጌታ እንደዚህ ነው ገደል ጣሰ ተው አሁን ገደል ለቀቀ ኢካለነ ኢካለ አይውኔ ሳማራ ተውና ኢየሱስ የነነ በሉ አሜን ኢየሱስ የነነ አንተ የነነ ማንንም በመካከላችን አይገባም ካይ አይኖርም በሉ ኢየሱስ ጌታ ነው ጉድለትን አትመልከቱ ሆኔ አሎነ እሱን አትዩ ከሚሆንላችሁና ከማይሆንላችሁ በላይ ነው እሱ ከሚሆንላችሁና ከምትፈልጉት በላይ ኢየሱስ በሉ እስቲ ከሚሆንልኝና ከሚፈልገው በላይ ነው ቁርለት እና ለማለከት አላ ወዳድርም ባልስ አላ ወዳድረው እሱ ከማንም ይበልጣል ከሁኔታ ይበልጣል ከአባቶችም ይበልጣል ከሁኔታ አልሸሽ እሱ ራሱ ሁኔት ነው ህይወት ነው ክብር ለጌታ ይሁን አዎ ክብራም ይሳን ይሁንላችሁ ሃሌሉያ ሁሉም ሰው በመንፈስ ጸልይ ለጌታ ቤት ተከክ ዘንድ ጸልይላችሁ ፈልጋለሁ መጸለይ ፈልጋለሁ ጥቂት ጊዜ እንጸልይ ወንድሞች ሆይ ጌታ በማለዳ ተናገረኝ ይሄ ነው ሃሌሉያ ትላንትና ቀን ሙሉ ስለ ትውልዱ አስብ ነበር ከልጆቼ ጋር አብረን ነበርኩኝ እና አስባል ምንድነው ይሄ ትውልድ መንግስቱ አለ ማርያም አንድ ጊዜ ቸክሮት እንዴ አለ ወርቅ ቢያነጥፉለት ፋንድጊያ የሚል ህዝብ ነው አለ ይሄ ትውልድ ምንድነው ጌታም እንደዚህ ተቸግሯል ሃሌሉያ ራሱ ክርስቶስ ራሱ ሲያቀር ከሱ በላይ ሌላ የሚፈልግ ትውልድ ከህይወት በላይ ሌላ የሚፈልግ ትውልድ ጽድቅ ነው ብሎ የሚከተለው አመጻ ቅድስና ብሎ የሚከተለው ኃጢያት ትውልድ የእግዚአብሔር ሐሳብ አልገባው ፍቅር አያቀም አሁን እኮ ነው በመጨረሻው ዘመን የብዙዎች ፍቅር ይቀዛቀዛል ፍቅር አያቀም ፍቅር ብሎ የሚለማመዳው ያመጻ ስራ ነው እንዴት ነው ይሄ ትውልድ ጌታ ሆይ ፈጥነ ብትመጣስ አረ ብታሳርፈንሳ ትውልዱ ለመመለስ እንለፋለት ችግር ውስጥ የገባ ነው ልንመልሰው በመከርነን መጣን እየረገመን ነው እየጣለን ነው ገፍትሮን ይሄደ ነው ወደ አንተ ለማስጠጋት ጽድቅን በሰበክነን ቁጥር እውነትን በነገርናቸው ቁጥር እውነትን ባሳየናቸው ቁጥር ከእውነት ልቅ ክፋትን የዘራብን ጌታ ሆይ ለምን አትመጣም እባክህ ማለት ጀመርኩ እባክህ ማለት ጀመርኩ ስታስጠቀው ሌላ ነገር ስታርቀው ሌላ ነገር ፍቅር ስትሰጠው ፍቅር አያቅ ቴከር ስታድርገው አያቅ ማን በኔ ላይ ሾመ የሚል ሙሴን እንዳሳደዱ ወንድሞች ናቸው አረ ተመለስ ብትሉ ምን አገባ የሚል ትውልድ ምንድነው ይሄ ምን አይነት ነገር ነው ይሄ? እንዴት እናድርግ? ትላንትና የነበረኝ ጊዜ ነው ማታ የነበረኝ ጊዜ ነው ማለት ያው እግዚአብሔር ያቃል በፊታቸው አለ እንቅልፍ አልይዘኝ አልያዘኝ ልቤ በእግዚአብሔር ፊት ሲጮህ ነው ያደረኝ ያደረ እግዚአብሔር ወይ ምንድነው አልኩ ምንድነው የተወለደ ምንድነው የሚፈልገው? አበራን ይፈልጋል ገለባን ይፈልጋል ህይወት የሌለውን ይፈልጋል ቀደም እንዳልኳችሁ በዓይን የሚያምሩን ይፈልጋል በዓይን አምሮት የተቀመደ ትውልድ ነው አልኩኝ ጌታ ግን ለሊት መጣው ከመስበክ አትመለስ ከመስተመር አትመለስ ለራስህ የመረጥኩ ጥቂቶች አሉኛል ታጥናና ክብራቱ ለጌታ ሁሉንም ወደ መንግስቴ ልታመጣ አትችልም እኔም አለመጣው እኔ ማለመጣ ብዙ ተቀርቷል ተከትሎኛል የተመረጡ ጥቂቶች ናቸው እኔ መረጥኩ ለመንግስቴ ታጮ አሉ ባንተ ዘንድ አትቁረጥ ተስፋ አስተምር ስበክ ሃሌሉያ አሜን የተመረጠ አሉ ስለዚህ ሰው ባይኖር ወንበር ላይ ቁሜ ሰብካለሁ አሜን ሜዳ ላይ ሰብካለሁ እሱ የመረጠ ትውልድ አንድ ትውልድ አለ አሜን አራመን በሉልኝ አሜን አንድ ትውልድ አለ
استنيني ملي جوكات يانكو كنادي كامي تمرد فنيني ملي جوكات مالي اسو يمرد فنيني كنادي كاماتين يتمرد كنادي سنفناتين مرد انا مرد فتولد دالي تسفاق تقرد علي تعدوني تعطي علي انت سبك علي تناغر علي زمات فل علي تناغر زمات فل بسان تولد مكاكك انا نفل بعد السوال يفل نفل بعد السوال انت اللي تونت جلالة انت اللي تونت جلالة انت اللي تونت جلالة واندمي اتاكو بسونا يمرد انت اتمنتو بسو مرقبان او انا مرد فاتشون جي انت مرد اتشون يمال يانت تلقو يانت تلقو عجم فالي لبن كفت ماسكباتنا ساري جيتاون اللي ساري جيتاون نفس اتشون ساري منفس اتشون يستطيقان ساري لبن يستطيقان ساري ولبيت اتشون ዛሬ ለበቲ መደሉማ በጌታ በኢየሱስ ለያየው ስላለም አንዳንድ ሰዎች ዛሬ ለቤታቸው መደሉ ነው አሜን ዛሬ ለቤታቸው መደሉ ነው አሜን እያየው ነው ሚላክራችሁ የእግዚአብሔር ቤተሰብ አንዳንድ ሰዎች ዛሬ ጌታ ቀድሞ ወደ ቤታቸው ይገባል አሜን ዛኬው ስን ቀድሞ ወደ ቤቱ እንደገባ ዛሬ ወደ ቤት ይገባል አሜን ከዚህ ስፍራ ስትወጣ ጌታ ቀድሞ ወደ ቤት ይገባል አሜን ጌታ ቀድሞ ወደ አጀንዳ ይገባል አሜን ጌታ ቀድሞ ወደ ጥያቄ ይገባል አሜን ጌታ ቀድሞ ወደ ርስትሽ ይገባል አሜን ጌታ ቀድሞ ወደ አንቺ ጓዳ ይገባል አሜን ከምትሩ ይቆማል አሜን ከምትሩ ይቆማል አሜን ባይታወርነት ይቆማል አሜን ቤቱ በሰላም ይሞላል አሜን በሰላም ይሞላል ከህይወት ይወጡ ያሉ ብዙዎች ናቸው እጃችሁ ዘርግታችሁ ወደ ህይወት ተሰባላችሁ ወደ ህይወት ተሰባላችሁ ወደ ህይወት ተሰባላችሁ ከእናንተ ጋር ያለው ህይወት ነው ወደዚህ ህይወት ውሃ ትጠጣላችሁ ውሃ ይፈልቃል ልባችሁን ያራሳርሳል ውስጣችሁን ያራሳርሳል እናንተም ወጣችሁ እንደ ሳማራዊት ሴት ለሌሎች ትተርፋላችሁ ለቤተሰቦቻችሁ ትተርፋላችሁ ለጎረቤቶቻችሁ ትተርፋላችሁ ኑና ይሁን ብላችሁ ትመለሳላችሁ አሜን ሃሌሉያ አሜን ከፈርጃችሁ አመሰግናለሁ ጌታዬ አመሰግናለሁ ስሜ ተባረከ ይሁን መንፈስ ቅዱስ አከብራለሁ ጌታ ይናገረኛል ዛሬ ለቤታችሁ ማዳን ይሆናል አሜን እንደኔ እንዴት ሊሆን ይችላል ይሄ ዘመን ብላችሁ በብዙ ልብ መታወክ ውስጥ ያላችሁ ጌታ እንድላችኋል አይዟችሁ ልባችሁ አይታወክ አሜን እኔ ለነገራችሁ ቀድሜ እገኛለሁ አሜን ተዘጋብኝ የምትለው ጌታ እንድላችኋል ዘግቼ ሰራ ነበር አሁን ከፍቻለሁ አሜን ክብር ለጌታዬ አሜን እግዚአብሔር ዝም አለኝ የምትለው ጌታ እንድላል ዝም አላልኩም ስላንቺ ዝም አልልም አሜን እነሳለሁ አሜን እነሳለሁ ይላል አሜን ጌታ እነሳለሁ ይላል አሜን እናንተ ተዘረገ ያለከ እንዳያለ የእግዚአብሔር ክንድ ተነስተአለች አሜን የእግዚአብሔር ክንድ ተነስተአለች አሜን ልጄ አልጠልሽም አልተውሽም እኔ አምላክ እንጂ ሰው አይደለሁ እናገራለሁ እፈውሳለሁ እሰራለሁ እጠግናለሁ እመታለሁ አድናለሁ እኔ እግዚአብሔር ነኝ ልጄ ይላል ኢየሱስ ጌታ ነው ልጄ እኔ እግዚአብሔር ነኝ አልጠልህም አልተውም አላልኩም እኔ ተናግሬያለሁ እኮ አስተውል እንጂ
باولا ميدا بمدر بدا اهون بيجي يالو ساينور اهون بزوريا يالو ساينور اني علالكم منه بي يالو استاول وده مستواني دامتها زاري قدم تشمت تشا قدم تشمت تشا وقل صبري ما تشا اني اكسيابير نجينا يسوس كتان ناتي سنوش منفسي متان يكسيابير منفس ودني متان يتنبت منفسي متان የሚያጽናና መንፈስ ያመጣ የሚያጽናናቸው ሰው እግዚአብሔር ነው የሚያጽናና መንፈስ ቅዱስ አያ በራዬ በራዬ ተሞልታ የእግዚአብሔር መንፈስ አያ ወንድሞቼ ጌታ ይመጣ አሜን ጌታ ይመጣ ጀምረህ የቆመብህ ወንድም ጅማሬን አይደለም በአዲስ ጎዳና እመራሃለሁ አሜን እመራሃለሁ ይላል አሜን እመራሃለሁ የተዘጋብህ ምንጭ ከፍታለሁ የተያዘብህን አስጠንቅቃለሁ زارينا كافي سيفي وطال كافي سيفي وطال ورغادين يدفونا امتوا الله امتوا الله يسعي كالس امتوا الله هللويا يتدفنوا من جوج سيكفتوا عيا الله سيكفتوا عيا الله جيتاي ناقران جيتاي ناقران جيتاي ناقران ثكاشاي لاي بترين اسكمت الله قمبرين اسكمت الله قمبرين بجانك لاي انور الله ትገዛለህ እኔ እግዚአብሔር ነኝ ቃል ግዛሬ ካፌ ወንቷል እቤቴ ቀድሜ ይገባለሁ አሜን የተዛጎን እከፍታለሁ አሜን አልቻል ያለውን አስችላለሁ ከዚህ ቀን በኋላ ታናሽነት ማንንም አያይም አሜን ታላቅነቴ በጎረቤቶች ዘንድ ይሰማል አሜን ክብር ለጌታ ይሁን አሜን ክብር ለጌታ ይሁን አዎ ጌታ የተናገረ ነው ሃሌሉያ ሃሌሉያ ክብር ለጌታ ይሁን እሱ ወንድም ጌታ ይናገራል በቃ የትንብት መንፈስ ከመጣ እኔ ነገር አይደለም ይተናበያል አዎ አሞጽ እንዲያለ እኔ ወንታላቃም እንጂ ነገር አይደለም ማለት እግዚአብሔር ከተናገረ ለምን አልናገረው አራሜን አሜን ይሁን ቀደም ብያለሁ ይጋጥማል ሃሌሉያ ታገናኝተናል እዚች በር ላይ እራስቻለሁ እሱ ነው ያወቀኝ ለምን ቆይ እንዳልኩ አላቅም አሁን ግን ጌታ ምስጢሩን የነገረኝ ይሁን ጌታ ጉልበትን የበላው ነው በላል ያለ ጉልበትን የበላ እበላለሁ አሮጣለሁ ትሮጣለህ ከፍታውንም ዝቅታውንም ትረግጣለህ እኔ እግዚአብሔር ነኝ ጉልበትን እንደ ብሁር ጉልበት አድርጋለሁ ግንበርን እንደ ቡላ ድንጋይ አድርጋለሁ አስከዳለሁ የሚያስቆም የለም ሳንሰላቶች ተበላሽዋል ክብር ለጌታም ተስቲ ክብር ለጌታም ሃሌሉያ ባላይ የቆሙን በታችሁላል አጥተኩ የሚለው ወደሃ ተላል ወሞ ያዩሃ ፈትነስታ ከፍቶች መካከል ፈትነስ ቶታ ነው ምታይ እግዚአብሔር ተሻገራለ ነው ማለት ክብር ለእግዚአብሔር እሳ ጋር ለኔ ልጅ ሃሌሉያ አንተ የጌው ልጅ እግዚአብሔር የተናገረ ነው እሱ ካንተ ጀርባ አረ አው ጌታ የተባረከው ዮሴፍ ትንሹ የፍሬ ዛፍ ነው ቀስተኞች ያስቸገሩት ነበር ይናድፉት ነበር ያስተክሩት ነበር ቀስቱ ግን እንደ ጻና ነው ይገራው አሜን ቀስተኞች ወርቋል አከብራለሁ ገና አከብራለሁ ለእግዚአብሔር አከብራለሁ ትከብራለህ በናቁፊ ትከብራለህ በዳቁፊ ትከብራለህ ታላቅ ህዝብ ነው ማድረግ ያለብን አስተምራለሁ እመራለሁ ታላቅ አድርጋለሁ የውቀትን ኃይል እጭንብሃለሁ እኔ እግዚአብሔር ነኝ ክብራቱ ለጌታ ሃሌሉያ ሃሌሉያ ተይዳለህ ወሱስ ወንድማደል አከፋ ልጅ ተይዳለህ እግዚአብሔር በሮች ተከፈው እግዚአብሔር ሲከፋፈታ ያ ተይዳለህ ደመነይለ ለፋሲለ ወንድሜለ ብርለ ወርቀለ ግን አንተ ተይዳለህ ክብራቱ ለጌታ ሃሌሉያ ሃሌሉያ ዛሬ ይቀድማል ጌታ አሜን ገደብ ተጥሷል አሜን ገደብ ተጥሷል አሜን እንስራውን ጥለን እንወጣለን አሜን መናገር እንጀምራለን ሞረስ እንጀምራለን አሜን አራሳን ይላል እግዚአብሔር በጣም ይገርማል ቱፋ ጌታ እንዲላል
ሶስት ጊዜ አራሳህም አራሳህም አራሳ ያነ የታጨበጠም ሳይኖር ገና በመንረበዳ ግራን ቀኝ በቂቁም ሳጣውቀኝ ነግረይ ነበር አስተውሳለሁ ዛሬ ተፈጽሟል አራሳም ይነደግ እግዚአብሔር አይራሳም ከፈርጉጃችሁ ከፈርጉ ዘርጉጃችሁ ዛሬ እንስራችሁ ጥላችሁ የመዳን ኃይል ይዛችሁ ለምድር ሁሉ የምታወሩበት ቀን አሜን ለምድር ሁሉ ኑና እዩ አሜን ኑና ተመልከቱ ኑና ያምላከን ታምራት እዩ ኑና ቤቴን እንዴት እንደሰራዩ ቤቴን ምህረቱ ሰራች ቤትሽ ምህረቱ ተሰራለች ጌታ ሆይ አመሰግናለሁ ስለ ድንቅ ማለዳ ስም የተባረከ እኛ ባሪያዎችነን ካንተ ተክሳጭ ቃል ፈለገን ካንተ ያባታዊ ምክር ቃል ፈለገን ካንተ የፍቅር አርጩ መፈለገን በፍቅር አርጩ መርተ ወደ ምንጫችን ስላስጠጋን እናመሰግናለን አለቃልን እግዚአብሔር ምንመካባቸው ሁሉ ማሰሯችን አስጥለን ወደ ምሽት ከተከን ስም የተባረከ ይሁን ስለዚህ ማለዳ አመሰግናለን ስለ ቅዱሳን መንጋ ስም የተባረከ ይሁን በኢየሱስ ክርስቶስ ስም አሜን ለጌታ ክብር ሰጠናችሁ ሃሌሉያ የጌታ ቃል ሲናገር በወንጌል ማበርተኛ ሆን ዘንድ ስለ ወንጌል ሁሉን አድርጋለሁ ነው የሚለውና ባለፈው ሳምንትም ተናግሬያለሁ በወንጌል ማበርተኛ የሆናችሁ ስለ ወንጌል የሚገባኝን አድርጋለሁ የምትለው በሩቅም በቅርብም ያላችሁ በፊታችን በዚህ ግንቦት በኢትዮጵያ አቆጣጠር 20 ከዚህ ከተማ እኔ ወጣለሁ ለ10 ቀን ነው የሚሄደው ደቡብ አካባቢ ያለው ወንጌል ተሞች ጋር ነው የሚንቀሳቀሰው የቤተ ክርስቲያን ተካላና የወንጌል ስርጭቶች ስልጣናዎች ይኖራሉ ስለዚህ ለዛ ገንዘብ ያስፈልጋል ይሄ ስድስተኛ ወንጌል ጉዞ አራተኛ ዙር ነው ሶስተኛ ዙር ባለፈቻለሁ በሶስተኛ ዙር ትልቅ ቻሌንጆች ነበሩ ከፈረስ ላይ ወደኩ በዛን ጊዜ ነው አንዳንድ ቻሌንጆች እና የማይነኩ ተነክቶን አሁን በዚህ በአራተኛ ዙር እግዚአብሔር አንድ ነገር ያደርጋል ብለን እናምናለን ጌታ የተባረከ ይሁን ሰዎች ወደ እግዚአብሔር መንግስት መምጣት አለባቸው በዛን ጊዜ የመጡ ያልተጠመቁ የቀሩ ካሉ ይጠመቃሉ የቤተክርስቲያን አካል ይሆናሉ አዳዲስ ቤተክርስቲያን ይተከላል እኔ ለ10 ቀን ብቻ ነው የሚቆየው ምክንያቱም እዚህ ያስተምርኩ ያለ አለ ናጌ ይሄን አገልግሎት የሚቀጥሉ ሰዎችን ፈልጋለሁና ያስተምርኩ ነው ያለው ግን የቀረውን ትሞች ይጨርሳል የበሰሉ የለመዱ ትሞች ስላሉ ክብር ለጌታ ይሁን ስለዚህ ለዚህ አገልግሎት ሳፖርት ማድረግ የምትፈልጉ አካውንት አለ ለወንጌል ብቻ የምንጠቀመው አካውንት አለ እሱን አካውንት መጻፍ ትችላላችሁ ልንገራችሁና ትጽፋላችሁ የኢትዮጵያ ንግድ ባንክ ነው 1 27 94 89 47 4 ምናልባት ካስቸገራችሁ ደውላችሁ ላስተካክል ይችላልው 1 27 94 89 47 4 በርናባስ ቶማስ ብሎ ዳይሬክተሩ እኔ ነኝ ክብር ለጌታ ይሁን ይሄ ለቤተ ክርስቲያን ወይም ለቸርቾች ጉዳይ አይደለም ለወንጌል ስርጭት ብቻ የሚሆነው ላልዳኑ ነፍሳት ብቻ የሚሆን በነፍሳት ፍቅር የነፍሳት ፍቅር በውስጣችን ያሉ ቅዱሳን የሚያገለግሉት አገልግሎት ነው የወንጌል ማበርተኛ ይሆናችሁ የኔም መንፈሳዊ ልጆች ይሆናችሁ በዚህ ነገር ላይ አብረን እንጋደል ክብር ለጌታ ይሁን ስለዚህ ይሄን እንድታድርጉ ላደፋፍራችሁ ዛሬም ፈልጋለሁ አሁን ለጌታ የሚገባውን መስጠት እንጀምራለን በርግጥ በዚህ ስራ ውስጥ አሁን የተሳተፋችሁም አሉ ጌታ የተባረከው አንዳንድ ልጆች በጌታ ፊት በመንፈስ ቃል የገቡን ያስገቡን ያሉ አንድ ሳምንት ነው የሚቀረው በዛው ውስጥ እንድታድርጉ አዳራ ይሁን አሁን እንጸልይና ለጌታ የሚገባው ንስ ውድ አባት ሆይ ዛሬም ይሄውነ መስዋዕት በፊት ይዘን ቀርባለን እነዚህ ከቅዱሳን እጅ የምትቀበለው መስዋዕት በፊት እንዲያውድ እንዲሸት ደግሞም እጥፍ እንድትባርካቸው እንድታበዛቸው
مستات يالچالو تنم عبسته باركه بميكات اللو زمن بمستات اندقلتو بيتنا چوفتون بفيتن ديهون باريهي بيسوسم يلمنال بيسوسم امين اش مستات انجمران لن